ድምፃዊ ታምራት በሙዚቃው ሙያ ከስንት ዓመታት በላይ ማገልገልህ ነው? ከ45 ዓመት በላይ አገልግሎት ነው። ከ45 ዓመታት በላይ ቆይቷል። ድምፃዊ ታምራት፣ በመጀመሪያ ወደ ስቱዲዮችን ጥሪያችንን አክብረህ ስለመጣህ እናመሰግናለን። ጥያቄዎቻችንን በጤንነትህ እንጀምር። አሁን እንዴት ነህ? እግዚአብሔር ይመስገን፣ አሁን በጣም ደህና ነኝ። በእናንተና በኢትዮጵያ ሕዝብ ጸሎት እግዚአብሔር ምሮኛል። አሁን በጤንነቴ በኩል በጣም ደህና ነኝ፣ እግዚአብሔር ይመስገን። ሕክምናህን እዚህ ለመከታተል የሚያስችል የሕክምና ቦታ አለ ወይስ? እንግዲህ ከዚያ ሐኪሜ እንድከታተል ያዘዘችኝ በየ3 ወሩ ደሜን ቸክ እንዳደረግ ነው ያዘዘችኝ። ደሜን መለካትና መታየት ነው። ምክንያቱም ለጊዜው የደም ካንሰሩ ከውስጥ የለም ተብሏል። በሕክምና ብቻ ሳይሆን በጸበል ነው፣ እግዚአብሔር ፈቃዱ ሆኖ በጸበል ነው የተሻለኝ። ያዳነኝም እግዚአብሔር ነው፣ በጸበል ነው ያዳነኝ። ያው ሐኪሞችም ረድተውኝ ያላረዱኝም ማለት አይደለም። ግን እሷ ሐኪሜ እስክትደነቅ ድረስ ነው ያልታሰበ በድንገት ሁሉም ነገር ጠፋ የተባለው። ለምንድን ነው የተደነቀችው? መጀመሪያ ሐኪሜ ኪሞትራፒ የሚባል መድኃኒት ነው የሚሰጠኝ። ያ መድኃኒት ለ6 ዙር ነው። 6 ዙር ማለት ወደ 54 ነው 55 ኪሞትራፒ ነበር መወስደው የታዘዘልኝ። 5 ዙሩን እንደወሰድኩ ማለት 34ቱን እንደወሰድኩ ቼክ ተደረገ። ሲመረመር ሐኪሜ ተስፋ በሚያስቆርጥ ነገር ነገረችኝ። አሁን የሰጠን መድኃኒት እስካሁን ድረስ የፈለግነውን ያህል ስራ አልሰራልንም። ስለዚህ እንደገና ሙሉ ቼክ አፕ አድርገን ሌላ መድኃኒት ነው የምንቀይረው እና 2 ወር አርፈና አለችኝ። በዚያን ጊዜ በዚያ 2 ወር ውስጥ ከዚህ ከኢትዮጵያ የኪዳነ ምሕረት ጸበል አስወስጄ ስለነበረ 2 ወር ያለማቋረጥ ጸበሉን ጠጣሁ። በተቀጠርኩበት ቀን ሄድኩ። ስለካ እኔ የሄድኩት ተለክቼ የኪሞትራፒ የሚባለው መድኃኒት ሊለወጥልኝ ነው ቀጠሮ ተደርጎ ተሰጥቶኝ የሄድኩት። ሲሄድ ስመረመር ከደሜ ውስጥ ምንም ነገር የለም። ሴትዮዋ በጣም ተደስታ ኮንግራጁሌሽን ብላ አቅፋ ሳመችኝ። ምንድን ነው ስልን እንኳንስ ኪሞን እንለውጥ አሁን የቀረህም አንሰጥህም፣ ደም ካንሰሩ ከውስጥ የለም ጠፍቷል። ይሄ ለእኔ ሚራክል ነው። እኔ የቀጠርኩህ መድኃኒት ልለውጥ ነበረ፣ ግን ይሄ እንዴት እንደሆነ ባላወኩትና ባልገባኝ ነገር ምንም ከደም ውስጥ የለም አለችኝ። እንግዲህ የእግዚአብሔር ተአምር ወይም ያ ጸበል ምን ያህል እንደሰራልኝ በእሷ በራሷ ምስክርነት ነው ያረጋገጥኩት። በጣም በጥሩ ሁኔታ ነው ያለሁት፣ እግዚአብሔር ይመስገን። ከመጣሁ ትንሽ አመመኝ። ያመመኝ ሌላ በሽታ ነው፣ ብርድ መታኝ። እዛው አሜሪካን ከመነሳቴ በፊት ነው ትንሽ ያሞኝ የነበረ። ከዚህ ስመጣ በጣም ባሰብኝ እና 1-3 ወር ያህል ተኛሁ ቤቴ። በጣም ታመምኩ፣ በጣም በጣም። እንዲያውም ያኛው ዋናው በሽታ ደም ካንሰር የተባለው ይሻለኛል እስከ ማለት ድረስ የታመምኩ፣ በጣም አሞኝ ነበረ። አሁን ግን እግዚአብሔር ይመስገን ደህና ነኝ። ትንሽ አንዳንድ ጊዜ ያስለኛል ጉንፋን አድርጎ እንጂ አሁን በጣም ደህና ነኝ። ተመርምሬያለሁ፣ ደህና ነኝ፣ እግዚአብሔር ይመስገን። ባለፈው ጊዜ ለ2 ዓመት ከዚህ ሀገር ተለይተህ ነበርና በዚያ ቆይታህ ከሙያህ ጋር የተገናኘ ስራ ለመስራት ችልሃል? ጤንነትህ መጓደል ጋር አሜሪካን ሀገር ስራ ሳትሰራ የምትኖርበት ሀገር አይደለም። በግድ ጥረህ ግረህ የምትኖርበት ሀገር ነው። እንዲያውም የመጽሐፍ ቅዱስ ትእዛዝ የሚፈጸምበት ሀገር ቢኖር እሱ ነው። ጥረህ ግረህ ብላ የሚለውን መጽሐፍ ቅዱሳዊ ትእዛዝ አሜሪካን ሀገር ነው የምታየው። ማንም ሳይጥር ሳይግር የሚኖር ሰው የለም። እኔ እንደሄድኩ እሁድ ነው የደረስኩት። ሰኞን ብዬ ማክሰኞን ሆስፒታል የገባሁት የደም ካንሰሩ ወይም ደግሞ ነጭ ደም ሴል የሚሉት እሱ በጣም ማንም ሰው ከ5-10 ሺህ ድረስ ነው የማንም ሰው ኖርማል ንጹህ የሆነው ሰው ማለት ነው። የእኔ እስከ 500 ሺህ ደርሶ ነበረ። ያንን ሰበርባል የሚባል ሆስፒታል በድንገት ሌሊት በ4 ሰዓት ላይ አንድ ዶክተር መጀመሪያ አንድ ኢትዮጵያዊ ዶክተር አሰፋ ጀጆ የሚባል ዶክተር ደሜን ወስዶ አይቶት ነበርና ወዲያው አስተላለፈ። ወዲያው ከሌሊቱ 4 ሰዓት ላይ መጥተው አምቡላንስ ወጥቶ ውጣ ውጣ ተባልኩ። እንዴ ደነገጥኩ እኔ ለራሴ። አንደኛ ያን ያህል የሚያጣድፍ ነገር እኔ ላይ አይታየኝም ነበር እና በጣም ተደናገጥኩ። ባለቤቴም በጣም ደነገጠች፣ ምን ነገር ተገኛል እና ሄድን። ስንሄድ ያው ደሜ ሲታይ እንዳልኩ ወደ 500 ሺህ ደርሷል። የዛን ዕለት ማታ የሰጡኝ መድኃኒት ወደ 100 ምናምን ሺውን አንድ ያወረደው፣ በሚቀጥለው ቀንም እንደዚሁ 100 ምናምን ሺውን አወረደው። በ3ኛው ቀን ሁሉም ደም ሴሎች ነጭ ደም ሴሎች በሙሉ አለቁና ደከምኩ እኔ። እነዚያ ደግሞ የመከላከያ ኃይልህ ናቸው ነጭ ደም ሴሎች። እነዚያን ሳጣ እኔ ደከምኩ።
እንደገና ሌላ ደግሞ ያን ማስተካከያ መድኃኒት ተሰጠኝ። በአራተኛው ቀን ነው በአምስተኛው ቀን ሰውነቱ ይመለስ ሲልኝ ከቤቱ ሄዶ እየተመላለሰ የተገምተባልኩ ተመለስኩ ሄድኩ። ከዛ ከሰርቨል ሆስፒታል ወደ ሃዋርድ ዩኒቨርሲቲ እንዲሄድ ተደረገ። እዛ ሲሄድ 6 ዙር ኪሞ ታዘዘልኝ። ያንን ኪሞ እንደጀመርኩ አሁን እንግዲህ መኖር አለብኝ እኔ አፓርትመንት ተከራይቼ ነው የምኖረው። ምግብ አለ፣ ስልክ አለ፣ ኬብል የሚሉት አላቸው፣ የቴሌቪዥን ምናምን ብዙ ነገር ወጪ አለ። ያን ሁሉ ከበር ማድረግበት እንግዲህ አቅም የለኝም እኔ። ስለዚህ ምን መደረግ አለበት ተባለ። በግድ አንድ ሾው መስራት ነበረብኝ። ጠዋት አርብ ዕለት ጠዋት ኪሞ ወሰድኩ። ከሰዓት በኋላ ማታ ሾው ተዘጋጀ። እዛ ያሉት ኮሚቴዎች በእውነት ጠንካሮች ነበሩ። በእውነት የእነሱን ውለታ እግዚአብሔር ይክፈል እንጂ እኔ የምከፍለው ነገር አይደለም። ያ ሾው ተዘጋጀ። በአሜሪካን ታሪክ ውስጥ ታይቶ የማይታወቅ ህዝብ መጣ። አዳራሽ ጠበበ። 4ቱም ማዕዘን በፖሊስ ተዘጋ። መኪና መንገድ መተላለፍ አልተቻለም። ሰው ትኬት ገዝቶ የመጣው ሰው ውጭ አዳራሹ ሞልቶ ውጭ ሆነ። ሰው አሁን በግድ ይቅርታ ጠይቁ ጣና ተባልኩ። ወጥቼ ህዝቡን ይቅርታ ጠየቅኩ። ምን ላርግ፣ የተሰጠኝ አዳራሹ ይሄ ነው፣ ይሄን ያህል ሰው ነው የሚችለው። ከዚህ በላይ እንግዲህ ምንም እናደርግ አንችልም። እዚህ ሀገር ደግሞ አንድ ሰው እንኳን ቁሞ ማየት አይቻልም። አሁን እኛ ጋር ምንም ችግር የለም። እዛ አንድ ሰው ትርፍ ቁሞ ቢታይ ፖሊስ ወዲያው ነው የሚያዘጋ። ከዛ በኋላ ምንም ማድረግ አልተቻለ። አሁን ፖሊሶች ምንድን ነው ይሄ ሰውዬ ምን ስለሆነ ይሄ ሰው ምንድን ነው ምለው ሲጠይቁ ፖሊሶች አይ አይደለም፣ እንደዚህ አርቲስት ነው፣ እንደዚህ ታሞ ነው ምናምን ስለው አሉ። እንዲያውም ትርፍ ሰው ግድ የለም ይግባ አሉ። 70 ወንበር ፖሊሶች ራሳቸው ዞ ሊመጡ ከየት እንዳመጡት ማለት 70 ወንበር መጣ ገባ። ያም ሆኖ ምንም ማድረግ አልተቻለም። እንደገና ውጭ ወጥቼ ቅርታ ጠየቅኩ። ሌላ ጊዜ ክሳቸዋለሁ ብዬ ባይሆን ራሴ አዘጋጅቼ በነጻም ቢሆን ጋብዛቸዋለሁ ብዬ ቃል ገባው። ከዛ በኋላ ህዝቡ ኦኬ አንግባ፣ ግን ትኬቱን ሽጡልን። ፎቶግራፍ የነበረበት ትኬቱ ላይ ና ትኬቱን ሽጡልን፣ ትኬቱን እየገዛን እንሄድ፣ ለራሳችን ማስታወሻ ነው። አሁን ያ ትኬት አለቀ፣ ተሽጦ አለቀ። አሁንም ህዝቡ ያው ነው። ታዲያ እንዴት እናደርግ ሲባል እየመዘገባችሁ የመግቢያውን ዋጋ ተቀበሉን፣ ግድ የለም አንግባ ማለት የደረሰ ህዝቡ እና ይሄ የእግዚአብሔር ተአምር ነው። በእኔነቴ ወይም በታምራትነቴ ወይም በአርቲስትነቴ አይደለም፣ እግዚአብሔር ህዝቡን ቀሰቀሰው። መጣ፣ ተቀስቅሶ መጣ ህዝቡ። ማንም ከሚቻለው በላይ ሆነ። ያን ይቅርታ ጠይቀን ያቺ ገቢ ተሰማስባ እንግዲህ በወር እስከ $1,200 የአፓርትመንት ከፍላለሁ። ከዚያ የምግቤ፣ የስልኩ፣ የቴሌቪዥን ኬብል ምናምን ነው የሚባሉ እነኝ ሁሉ የጋዝ ምናምን የሚባሉ ነገሮች አሉ። እነሱን አጠቃለ ወደ $1,500-$1,600 መክፈል ነበረብኝ። ያቺ የሰራዋ ስራ እንዳልኩ ያችን የኔ ያህል የቆየሁባትን ጊዜ በእሱ አሸፈንኩ። ሕክምናውን በተመለከተ እግዚአብሔር ደግ ነው። አሜሪካን ሀገር እንኳን እኔ የራሱ የሀገሩ ተወላጅ ከፍሎ የሚታከምበት ሀገር አይደለም። አንድ ታብሌት መግዛት አልችልም በአንተ አቅም። ኢንሹራንስ መግባት ነበረብኝ። ኢንሹራንስ ገባሁ። የኢንሹራንስ የገባሁት ደግሞ እኔ እንድከፍል አይደለም፣ ቻሪቲ የሚባሉ አሉ፣ የቤተክርስቲያን ሰዎች አሉ እነሱ ናቸው ያን ከበር የሚያደርጉልኝ። የኢትዮጵያ ኮሚኒቲ አቶ ዳዊት የሚባል ሰው የኢትዮጵያ ኮሚኒቲ ሊቀመንበር ነው። እሱ በጣም ባለውለታዬ ነው። ያን ኢንሹራንስ በኢትዮጵያ ኮሚኒቲ ስም ገባልኝ። ያን ኢንሹራንስ እንዳልኩ እነኛ የቤተ ክርስቲያን ቻሪቲዎች ናቸው ከበር የሚያደርጉት። በዛ ምንም ሳልቸገር እነዚያ ኮሚቴዎች ደግሞ እያንዳንዳቸው በቀን አንዳንድ መኪና የተመደበልኝ። አሜሪካን ሀገር እንደምታውቀው ደቂቃዋ ገንዘብ ነች፣ ሰከንዷ ገንዘብ ነች፣ ሰዓቷም፣ ቀኗም፣ ወሯም ገንዘብ በገንዘብ የምትተመን ነው እዛ ሀገር። ያን የራሳቸውን የገቢ ምንጫቸውን አቋርጠው መኪናቸውን እያቆሙ ሽርሽር ስፈልግ መኪና አለኝ፣ ቤተክርስቲያን ለመሄድ ስፈልግ መኪና አለኝ፣ ሾፒንግ ለማድረግ ስፈልግ መኪና አለኝ። በቃ የራሴ መኪና እንዳለኝ ወይም ቤቴ እንዳለሁ ነው። ያን ሁሉ እነሱ ከበር አደረጉልኝ። እግዚአብሔር ይመስገን። መጀመሪያም ሲሄድ በእኔ ሾው ሰርቼ ገንዘብ ይገኛል ተብሎ ሳይሆን የራሳችን ከበር እናደርጋለን፣ ወጪውንም የቤቱንም የምንም ከበር እናደርጋለን ብለው ነበር የወሰዱኝ። ግን እግዚአብሔር ፈቃድ ሆኖ እነሱንም ሳላስቸግር በራሴ የራሴን ተቋቁሜ በሰላም መጣሁ። እግዚአብሔር ይመስገን። መቼም በሰሜን አሜሪካ ያለ ኢትዮጵያ ሕዝብና በዚህ በሀገሬ ውስጥም ያሉ ኢትዮጵያኖች ባደረጉልኝ ጸሎት እግዚአብሔርም አገዘና መቼም እግዚአብሔር ሁሉን ነገር አሳካልኝ፣ ሁሉን ነገር ከበር ተደረገልኝ።
ግን ያ እንግዲህ እግዚአብሔር ፈቃድ ነው። የኔ እንዳይመስል በፊት አንተ ሰው ይወደኛል ብለህ ታስብ ነበር? ሰው ይወደኛል ለማለት አንተ ጥሩ ሰው መሆን አለብህ። እኔ ጥሩ ሰው አልነበርኩም፣ ደግም ሰውም አልነበርኩም። ለማንም ምንም አድርጌ አላውቅም። ለምን ጥሩ ሰው አይደለሁም አልክ? ወይ ለማንም ምንም ያደረኩት ነገር ስለሌለኝ ነው። እኔ ለራሴ የኖርኩ ሰው ነኝ። ግን እግዚአብሔር ግን ማድረግ እየቻልክ ነው ያላደረከው፣ ወይስ ማድረግ ስለማትችል ነው? ማንም በተፈጥሮ ክፉ አይደለም እንደምታውቀው። ግን አንዳንድ ጊዜ አቅምህ ሳይፈቅድ ይቀርና ደግ ነገር ማድረግ ሲገባ ሳታደረግ ትቀራለህ። እና ደግ ካላረጉት ወገን ነኝ እኔ እንጂ ደግ ያረግኩ ሰው አይደለሁም። ግን ሰው ይጠላኛል ብለህ አታስብም? ድሮ እንደሚወደኝ ሁሉም ይጠላኝም ይኖር ይሆናል። በቀጥታ ይሄ ገላገሌ ይጠላኛል ወይም ገሌ ይሄ ወደኛል የምለው ነገር አይኖረኝም። ግን እኔ ሰላማዊ ሰው ነኝ። ከሰው ጋር ምንም አይነት መጥፎ ነገር ተነጋግሬም አላውቅም። ምናልባት አሁን በተፈጠረው በህመምህ ጋር አንዳንዶች እዛም ሄደህ ባየኸው የህዝቡን መውደድ ማረጋገጫ ሆነኝ ማለት ትችላለህ? እንግዲህ ወዶኝ ነው አይደለም እያልኩ ያለሁት እኔ። በእርግጥ ጠልቶኛልም አልልም። ጠልቶኛል እንዳልል መጥተዋል ህዝቡ። ወዶኛል እንዳልል ደግሞ ይሄ መስፈሪያ ሊሆን አይችልም። በእርግጥ በቅርብ ጓደኞች እንደነ ጥላሁን፣ እንደነ መሐሙድ፣ እንደነ መልካሙ፣ እነ አያሌው መስፍን ከቤቴ ሳይለዩ በቀን በቀኑ ከኔ ጋር የነበሩ ናቸው። እንዲያውም አብዛኛዎቹ ጥላሁንና መሐሙድ ለቤተ ክርስቲያን ገንዘብ እየከፈሉ በክርስትና ስሜ ያስቀድሱልኝ ነበር። የኢትዮጵያ ህዝብም ይጠላኛል አልልም። ምችስ ይወደኛል ለማለት በቅርብ የማውቀው ነገር የለም። ግን አሁን እንዳልከው አሁን በማየው ነገር እኔ በታሪኬ እግዚአብሔር ብቻ ነው ለእኔ የሚኖረኝ ብዬ ነው ማስብ የነበረው። ከእግዚአብሔር ቀጥሎ ባለቤቴ ነች ብዬ ነበር ማስበው። አሁን የኢትዮጵያ ህዝብ ግን ከጎኔ ሲቆም በተፈጥሮ ደግ ነው የኢትዮጵያ ህዝብ ወይስ ለእኔ ባለው ፍቅር ነው? ይሄን እንግዲህ ህዝቡ ይመስክር እንጂ የምለው ነገር የለኝ። የኢትዮጵያ ህዝብ በተፈጥሮ ደግ ነው። በተፈጥሮ ለማንም ያዝናል። ኢትዮጵያዊ የሆንክ ሁሉ አንተ ዛሬ ቢጣልህ እንኳን ነገ አንድ ነገር ደርሶብህ ሲያይ አይ እግዚአብሔር ይማረው አይቶ የሚል ህዝብ ነው። ይቅርታ የሚያውቅ ህዝብ ነው። ስለዚህ ብዙ ጥሩ ነገር ሰርቻለሁ ባልም ህዝቡ ግን ደግ ነገር መልሶልኛል። እስቲ ወደ 20 ዓመት በፊት ልውሰድህና ከ20-30 ዓመት በፊት በኦርኬስትራው ተደራጅታችሁ የነበራችሁ ሰዎች፣ ሙያተኞች፣ ድምፃውያን ትግባቡ ነበር ወይ? ትናበቡ ነበር ወይ? ትስማሙ ነበር ወይ? መቼም በእውነት ለመናገር ለወጣቶችም እንደ አርአያ ወይም ሊከተሉት የሚገባ ነው ብዬ የማስበው ነው። በእኛ ጊዜ እንደ እውነት ነው የምነግርህ፣ ሁልጊዜ ለጓደኛ ቅድሚያ ነው የምንሰጠው። በዘፈን እንኳን ወደ ሴት ሲገባ እንኳን እሱ ይቅደም ተባብለን ነበር ምንገባው። ያን ያህል ፍቅር ነበረ። ምን ያህል እንግባባ እንደነበረ አቅማችን አውቀን ደግሞ ማን ከማን የተሻለ እንደሆነ ተካብረን እንዴት እንደምንኖር እንደ አባት ወይም እንደ ፈጣሪ የምናየው ጥላሁን፣ ለእሱ ነው ሁሉም ቅድሚያ የምንሰጠው። ሁሉም ነገር በሱ ነው፣ ደግሞም እሱ ነው የሚያምርበትም፣ በሁሉም ነገር የሚያምርበት እሱ ነው። ስለዚህ ለእሱ ሁልጊዜ ቅድሚያ እንሰጥ ነበረ። እያንዳንዱ ሰው እኔ ለጥላሁን፣ ጥላሁን ለእኔ፣ መሐሙድ ለጥላሁን፣ ለአለማየሁ፣ አለማየሁ ለአያሌው፣ ተከባብረን ተዋደን ነው የምንኖረው። በእውነት የነበረ ፍቅር የሚደንቅ ነገር። ለዚህም ነው ያ አድጎ አሁን ብዙዎች ጓደኛሞች ሲሉ እኔ ይከፋኛል። ወንድማማቾች እንጂ እኛ ጓደኛሞች አይደለንም። የነበረ ፍቅር፣ የነበረ መግባባት፣ አንተ ትብስ ሁልጊዜ ቅድሚያ፣ ለምንም ነገር ቅድሚያ፣ እኔ ለአንተ አንተ ለእኔ ነው እንጂ ለእኔ የሚባል ነገር አልነበረም። ትተራረሙ ነበር? ለምሳሌ በሙያው ላይ ግድፈት ቢኖር ወይ ይህን ትክክል አልሰራህም ያንተ ደከም ያለ ነው ብሎ በግልጽ ትነጋገሩ ነበር? በትክክል አንድ ጊዜ አቅሜን ያወቅኩበት ነው ብዬ ገምታለሁ። ከመቃብር ጀርባ የሚባል አንድ ሙዚቃ ስሰራ ብሔራዊ ቲያትር ጥላሁን ህዝብ መካከል ኑሮ አለካ እኔ አላውቅም። ያ ቤት ልክ ጸጥ ብሎ ነው ህዝቡ ዘፈኑን የሚሰማው። እርግጥ ነገሩ ትንሽ እንደሚያሳዝን ትራጀዲ ነገር አለበት እና ከመቃብር ጀርባ ስለሚል ሰው ጸጥ ብሎ ሲያዳምጥ ሰው ያለም አይመስልህም። አንዳንዴ ትደነግጣለህ። እንዲህ በጣም ጸጥ ሲልም ያስደነግጣል። እና ያ ሙዚቃ እየሰራሁ ያለ ጥላሁን ከህዝብ መካከል መጥቶ የጣቱን ቀለበት ሲሸልመኝ ቤቱ ተናጋ። በቃ ድብልቅልቅ ወጣ ነው። አሁን እንግዲህ ለእኔ አይደለም ያ ሁሉ ክብር ለጥላሁን ተደረገ። እንግዲህ ጥላሁን ማንነቱን ከእኔ ምን ያህል የተሻለ መሆን ያየሁበት ቀን እና ከዛ በኋላ ይሄ ቀለበት ነው ለሱ የሸለመኝ። እስክትሞት ድረስ ከጣት እንዳታወጣት ነው ያለን በማይክሮፎን እዛው ህዝቡ እየሰማ ማለት ነው። እና የጥላሁን የተለየ ተሰጥኦ ያለው ሰው ነው። ጥላሁን እኮ ተፈጥሮ የተለየ ተሰጥኦ ያለው ሰው ነው እኮ። እግዚአብሔር ለዚህ ብቻ የፈጠረው ሰው እኮ ነው። ያ ማለት እንግዲህ
ጥላሁን ያን ሙዚቃ አርንቆ ወይም ጥሩ ነው ብሎ ነው እና ያን ይሃል ነው። ግጥምና ዜማስ አንድኛችሁ ለአንድኛችሁ ተሰጣጣላችሁ ወይም አሁን አንተ እንዳልከው ይሄንን የልስፈነው ቢልህ አንተ ካጠናኸው በላይ ፈቃደኝነት አለ አላችሁ? አንተም ብቻ አይደለም ጠይቀው የዚያን ጊዜ የነበራችሁት የሙያውን ሰዎች ነው። እንግዲህ እንዴት መሰለ አንዳንድ ጊዜ ዘፈኖች ሲወጡ ነው ለህዝብ ሲወጡ ነው ጥላሁንም የኔን የሚሰማው እኔም የጥላሁንም የሚሰማው ወይም ደግሞ የማህሙድን የሚሰማው ማህሙድም የኔን የሚሰማው ወይም አለማየሁ አያሌው የኔ የሚሰሙት ወይም እኔ የሚሰማቸው የነሱ ለህዝብ ከወጡ በኋላ ነው። ምክንያቱም ክፍላችን ለየግል ነው። ጥላሁን ክብር ዘበኛ ነው፣ እኔ ጦር ሰራዊት ነኝ፣ አለማየሁ ፖሊስ ነው፣ መሐሙድ ክብር ዘበኛ ነው፣ አያሌው ፖሊስ ነበረ እና አንገናኝም። ይሄን ለማለት በየክፍላችን ስልጥናት ላይ እሱ የለም በፍጹም አንገናኝም። ምክንያቱም ሚስጥር ነው፣ ውድድርም ነው እኮ ውድድር ስለሆነ ሰላማዊ ውድድርም ቢሆን የራስን ተደብቅ አንገናኝም። እንዲያውም ከሰኔ ጀምረህ እስከ መስከረም አንድ ድረስ ዘፋኝን ብዙ ጊዜ ውጭ አታዩም። ምን ያለ ተጨንቀህ ተደብቀህ አጥንትህ እንደው ሰው ምን እንዴት ነው የሚቀበለኝ ሰው ይወድልኝ ይሆን እንዲሻለኝ ይሆን ተጨንቀህ ተጠበን ሁሉም ተደብቆ ከሶ ነው የሚወጣው። ህዝቡ ደግሞ እንደዚያው ነው የሚጠብቅህ። ምን ይሆን ዞ ሲመጣው ጥላሁን ምን ዞ ይመጣ ይሆን ጥላሁን ታምራት ምን ዞ ይመጣ ይሆን ማህሙድ ምን ዞ ይመጣ ይሄን ነው ተጨንቆ ሰው የሚጠብቀው። ካለባበሳችን ጀምሮ ይጨነቃል ሰው ከኛ የባሰ እኛ ደግሞ ከዚያ የባሰ ደግሞ እንዴት አድርገን እንዴት ነው ህዝብ የሚቀበለን እንዴት ነው የሚያየን ነው የነበረ እንጂ እንዲህ ይሄ ጥሩ ነገር ሰርቼ ይሄን ገንዘብ አገኛለሁ የሚባል ነገር አልነበረም። በዛን ጊዜ ሰው እንዴት ይቀበላል ነው። ነገር ግን ቅድም እንዳልከው የአንዱን ወደ አንዱ ለመሆን ግን ለምሳሌ አሁን አንድ ዘፈን አለኝ ማህሙድ በጣም የሚወደው በቃ ይህን ዘፈን ለእኔ ቢሆንልኝ ውሰድ እና ዘፈኑ ነው ያልኩት። ታስታውሰዋለህ? አዎ ባዬ ያልኩ ማለት ፍጹም አታውረሳ ልበደል አላዝንም መለየትሽ ከፋ መለየትሽ ከፋ የሚል ነው። እዚህ ምድር ጦር ውስጥ ደግሞ አንድ ጥላይ ጭዋቃ የሚባል አለ። የእሱ ዘፈን እረኛና ከብት ነው እረኛና ምናምን የሚል ዘፈን አለ። እረኛው የሚል ዘፈን አለው። ጥላሁን ያን ዘፈን ይዘፍነዋል። ይህን ዘፈን ካሰጣቸው ውሰድና ዘፈነው ነው ያለው። እንዲህ አይነት ነገር አልነበረም በዛን ጊዜ እና አንተ የምትወደው ከሆነ የእኔ ነው የሚባል ነገር የለም። ውሰድና ዘፈነው። ምናልባት የገንዘብ ጥቅም ስለማታገኙበት ይሆን እንደዚህ ደግ የሆናችሁት? ከፍቅራችን ይመስለኛል። እንዳልከው ገንዘብ የለም በዛን ጊዜ ዘፈን የሚሸጥ ነገር የለም። ሲዲ ሆኖ በካሴት ተቀርጾ የሚባል ነገር አልነበረም። ስለዚህ ወደኋላ ሲዲ መጥቶ ነበር። እርግጥ ፊሊፕስ የሚያሳትሙ ሸክላ ነበረ። እሱም ቢሆን እንዲህ እንደ ዛሬ በመቶ ሺህ በሰላሳ ሺህ ደረጃ እንደሱ አይደለም። ብዙ ጊዜ ግጥም ዜማ ተዘጋጅቶ ነው እንድትሰሩት የሚደረገው። አዎ ደራሲዎች አሉን። ሙዚቀኛው ሁሉም ደራሲ ነበረ፣ ሁሉም ይደርሳል። ግን የደረሰው ሁሉ አይሰራም፣ ይመረጣል። እኔም በአቅሜ
ደራሲም ባልሆን የደረስኳቸው ዘፈኖች አሉኝ። ደራሲ ግን አይደለሁም። እኔ ደራሲ ደረጃ መደብ አይደለሁም። ደራሲ የሆኑ ድርሰቶች አሉት ዘፈን አለ። እነማን ናቸው? አዎ እንዴ፣ መቼም ስማ፣ ይሄን ያህል አመት ትንሽ ነገር እንዴት ይቀራል? እና የራሴ የሆኑ ድርሰቶች አሉ። እነ ስራ ክቡር ነው፣ እልል በኢትዮጵያ፣ ሬሰው ያለ እንደዚህ የወሎ ድርቅ ጊዜ ሰምተው እነሱ ሬሰው ያለ ድርሰቶች ከሌላ ሰዎችም ከዚያ ከክፍሉ ማለት ነው ይመጣሉ። ሁሉም ሰው ያጠናቸዋል፣ የተሻለ ሰው ይዘፍናቸዋል። አይ ቤቱን አይመጥንም ከተባለ ደግሞ ይቀር ይወድቃል። ዛሬ አንድ ግጥም ወይም አንድ ዜማ ከሺ ብር በላይ ነው። በዛን ጊዜ የአንድ ግጥም ወይም የአንድ ዜማ ድርሰት እኛ 5 ብር፣ በጣም ግሩም ነው ከተባለ 7 ብር ነበር የምናገኘው። አንደኛ ደረጃ ነው ከደረጃ ተሰጡት ነው። አንደኛ ደረጃ ከሆነ 7 ብር ነው፣ ሁለተኛ ደረጃ ከሆነ 5 ብር ነው፣ ሶስተኛ ደረጃ አንቀበልም። እስቲ ስለ ከሰኔ እስከ መስከረም የምታደርጉትን ዝግጅት ስንሽ ንገረን። ከሰኔ እስከ መስከረም ድረስ ያለው ሁለቱ ኦርኬስትራ ነው ያለው፣ በየክፍሉ ያለው አንደኛው ኦርኬስትራና ሁለተኛው ኦርኬስትራ እንኳን አይገናኝም። ተደብቆ ነው ያም የራሱን ተደብቆ ነው የሚያጠናው፣ ያም ተደብቆ የራሱን ነው የሚያጠናው። ዘፋኙ ብቻ ነው የሚያውቀው ከአንደኛው ኦርኬስትራ ምንም ዜማ እንዳለው፣ ከሁለተኛው ኦርኬስትራ ምንም ዜማ እንዳለው። ሰዓቱ ለመስከረም ደግሞ ስንቀርብ ሰዓቱ ተወስኖ አንደኛ ኦርኬስትራ 1 ሰዓት ተኩል ሰርቶ እንደሆነ ሁለተኛ ኦርኬስትራ 40 ደቂቃ ወይም 30 ደቂቃ ይሰጠዋል። እና ሁሉም ተደብቆ ነው ያን ጊዜ የራስህን ላለማሳየት ሾው ላይ ብቻ ነው የምታሳየው። ሁሉም እንደ መኮራረፍም ታይበታለህ። ዝም ብሎ ዜማዬን እንዳይሰማብኝ ወይም ደግሞ ሙዚቃዬ እንዳይሰማብኝ ብሎ ራሱ ነው የሚያጠናው ሁሉም። መስከረም ወይም ጳጉሜ 5 ወይም ጳጉሜ 6 ቀን እስቴጅ ላይ ሁሉም ይሳሳማል። በቃ ፍቅሩ ይወርዳል። ያን ጊዜ ያ ሁሉ ተደብቀ የምታደርገው ሁሉ ይቀርና ሁሉም ተቃቅፎ ተሳስሞ እግዚአብሔር መልካም ያርግልን ስራችን ይባርክልን ብሎ ሁሉም በግልጽ የሚታይበት ሙዚቃ የሚያቀርብበት ያን ጊዜ ነው እንጂ በቃ ተደብቀ ነው ሁሉንም ነገር። ባለባሳትስ በኩል ስፌቱን በተመለከተ የጊዜውን ፋሽን መከተል ካለበት እንዲህ አይነት ነገሮችን ትኩረት ትሰጡታላችሁ? አይ ኦርኬስትራው የኛ ወታደር ነው። አብዛኛው ሲቪል ያለ ነው፣ ጥቂቶች ነን። በጣት የምንቆጠር ነው እዚያ ውስጥ ያለ ነው ሲቪሎች እንጂ ኦርኬስትራው ሙዚቀኛው በሙሉ ወታደር ነው። ከተወዛዋዦች እና ከድምፃዊ የተወሰኑ ሲቪሎች አለ እንጂ የቀረ ወታደር ነው። አብዛኛው ወታደር ነው፣ ይበልጡ በተለይ ሙዚቀኛው ወታደር ነው፣ ምንም ሲቪል የለበትም። ያ በሲቪል ወታደር በወታደር ደመወዙ ደግሞ የራሱ የሆነ ሊያዘጋጅ አይችልም። መስሪያ ቤቱ ያቀርባል። የመስሪያ ቤቱ ዩኒፎርም አለ፣ ለመስከረም የሚሰፋ ሱፍ ነው የሚሰፋው፣ ጥሩ ልብስ ነው የሚሰፋለ። ዘፋኙ ግን አሁንም ተደብቆ የራሱን ለእያንዳንዶች በሚዘፍናቸው ዘፈኖች ሁሉ የሚቀይረውን ልብስ ያዘጋጃል በገንዘቡ። ያ ኮምፒቲሽን ነው፣ ውድድር ነው። ስለዚህ በልጠ ለመገኘት ነው ሁሉም የሚጥረው እና አብዛኛውን በተለይ ሲቪሎቹ እና ድምፃውያኖች አቅማችን የፈቀደውን ያህል ሸሚዝም ትሁን ሱሪ ለየት ያለች ነገር ለማሰራት እንጥር ነበር። ልብስ ሰፊዎቻችሁም እንዳይታወቅ ታደርጋላችሁ? ቢታወቁም አያሳዩም። አስረድተ ነው የምትነግራቸው፣ ይሄ ሚስጥር ነው፣ ስቴጅ ላይ ብቻ የሚታይ ዘፈን ነው፣ ልብስ ነው ብለህ ነው የምታስጠነቅቃቸው። እነሱም ያውቃሉ ይሄን። አብዛኞቹ ደንበኛ ዘወትር በየአመቱ የሚሰፉ ስለሆነ ያን ደብቀው ነው። ለሙከራ ፕሮባ ለማድረግም ስሄድ ብቻህን ነው ምትሄደው ሄደህ። ያ ዩኒፎርም ከሆነ ግን አብረን እንደ በመኪና ተሰባስበን ሄድን ነው ዩኒፎርሙን ተለክተን የምንመጣ። እችን ለብቻዋ የምታሰፋትን ግን አንተ ደብቀህ በረፍት ሰዓት ሄደህ ነው የምትላካው። ምን ምትለው እንደዚያ ነገር ነበር። እዛ አዲስ ሆኖ ለመታየት ነው? አዎ፣ አዲስ ነገር ይዘህ ለመቅረብ ነው። ትንሽ ነገር ኮልትናለች፣ ግን ከዚያ ለየት ብላ እንድትታይልህ ትፈልጋለህ። በተለይ ከሙዚቃው ጋር የሚሄድ ነገር ለምሳሌ ሮክ ኤንድ ሮል እንደ ቡጊ የሆነ ነገር ምዘፍን ከሆነ ለዚያ የሚገባ ለዚያ ለዳንሱ የሚገባውን ነገር አሰርቼ እቀርባለሁ። ከዛ አርቲስቱ የራሱ የሆነ አለባበስ አለው፣ ሙዚቀኛውም አለው። ከዛ ውስጥ ግን ዘፋኙ ደግሞ ነጠር ብሎ ትንሽ ጎላ ብሎ የሚታይበት ነገር አዘጋጅተህ ትመጣለህ። የድሮ ዘፈኖችህን በቴሌቪዥን በተለይ ከ66 ባሉ ፊልሞች ላይ ስናይህ ልብስ ላይ የበለጠ መሽቀርቀር ታበዛለህ። ትክክል ነኝ? እውነት ነው። ይሄ በእኔ ብቻ አይደለም፣ ማንም ሰው ቢሆን። እኛ መድረካችንን እንደ ቤተ መንግስት ወይም እንደ ቤተ መቅደስ ነው የምናየው። አክብረን ነው ንጹህ ሁነህ ጫማ፣ ሸሚዝህ፣ ልብስህ በጣም ኒት ሁነህ መቅረብ ነው የምንፈልገው። መሆንም ያለበት ያ ነው ብለን እናምናለን። አለቆቻችንም እንዴት ነበር? እንዴት ነው እጅ የምትነሳው? እንዴት ነው ፊት የምትቀርበው? እንዴት አስተካክለው ነው መወረደው ነው አስተካክለው እንትን የሚሉን እና ያ አብሮ ይኖርና አስደፍረውም፣ ስቴጁን አስደፍረውም
ንጹህ ካልሆን ግን አንተ በሌላም ቦታ ቢሆን ያንኑ እንደጠበክ ነው የምትታየው። እንግዲህ እንደው አንተ ዝም ብለህ አዘውትረህ ስለምታየኝ ይሆናል እንጂ የብዙዎቹ ጸባይ ነው፣ የኔ ብቻ አይደለም። ብዙ ዘፋኞች እንደሱ ናቸው። ሁሉም ብዙ ዘፋኞች የራሳቸውን ሆነ ጸባይ ጠብቀው መኖር ይወዳሉ። ይፈል ማንም ሰው አንተም ብትሆን እኔም ብትሆን ሁሉም ቢሆን ጥሩ ነገር መልበስ ይወዳል። እርግጥ አንዳንድ ጊዜ አንዳንድ ሰው የራሱ የሆነ አንዳንድ ነገር ሰ ለምሳሌ አንዳንድ ጊዜ እኔ አንድ ጸባይ ነበረኝ። አበባ ወድ ነበር። አበባ በጣም ወዳ ስቲል ወዳለሁ። አበባ እኔ አሁንም በጣም ነው የምወደው አበባ። እና አበባ ሁልጊዜ እደሬቴ ላይ ይኖራል። ብዙ ሰዎች እንደ ምልክት አድርገው ይናገሯታል። ታዲያ እኔ ብቻ አይደለሁም እኮ ሌላውም ሰው ያደርጋል እኮ። እንግዲህ አዘውትሬ ስለማደርገው ሊሆን ይችላል ሰው ምናልባት እይታ የሚያደርገው እና ደግሞ ዝም ብለህ ፐብሊክ ፊገር ስትሆን ትንሿም ነገር ሁሉ ትታያለች፣ ትጎላለች። እና በዚያ ምክንያት ነው እንጂ ብዙዎች ያደርጋለሁ። እና ኖርማሊ እኔ አንድ የተፈጥሮ የተለየ ምንድን ነው ሁልጊዜ ሰው ያላረገው ማድረግ ደስ ይለኛል። ለምሳሌ አንተ ግሩም የሆነ ሱፍ ለብሰ ከሆነ የአንተን አይነት ሱፍ ከምለብስ አቡጀዴ በጥሩ አይነት አሰፍቼ ብለብስ ደስ ይለኛል። እንዲህ አይነት ነገር እንግዲህ ሰው ተፈጥሮ አንዳንድ ብሩህ ቀለማት ናቸው የምትወዳቸው። ብዙዎች በቴሌቪዥን የምናያቸው ልብሶች ካካና ነጣ ያሉ ናቸው። እነዚያ እንግዲህ ያው ለስቴጅ ይሆናሉ ተብሎ የሚታሰቡ ናቸው እና ናቹራሊ እኔም የምወደው እንደሱ ነው ዳለው እንደሱ አይነት ነገር። እንደዚህ አይነት የተፈጥሮ ናቸው ወይስ ለመድረክ ለሰው እይታ የሚገቡት ይሄ ቀለም ነው እየተባላችሁ ትነገራላችሁ? አይደለም፣ ያ በመስሪያ ቤት የሚሰፋ ሲሆን ነው እንደሱ የሚባለው። ለስቴጅ ያደምቃል ከመብራት ጋር ምናምን የሚባለው በመስሪያ ቤት ሲሰፋ ነው። እኛ አንደኛ በሙዚቃው አይነት በግጥሞቹ አይነት ለመልበስ ነው የምሞክረው እኔ። ያ ካልሆነ ደግሞ ከሰው ፊት ልቀርብበት የሚችል ልብስ መሆን አለበት ብዬ አምናለሁ። ምክንያቱም አዘ ናርሲስት ሁሉ ሰው ያህል በመንገድም ሲሄድ በምን ሲሄድም ተጎሳቁለህ መታየት የለብህም። ሆድህን እግዚአብሔር ነው የሚያውቀው፣ ኑሮህን አንተ ነው የምታውቀው። ግን ለሰው እይታ ግን ንጹህ ነህ መታየት አለብህ። ማንም ሰው እንደዚያ መታየት ያለበት ይመስለኛል። ዳንስ እንዴት ነህ? ዳንስ መቼም ያቅመን ያህል እሞክራለሁ። ትዊስት ዳንስ መጀመሪያ እንደመጣ ዘመን ምናልባት ተሳስቼ ካልሆነ ሰው ያርመኛል። እንዲያውም የመጀመሪያው ትዊስት የዘፈንኩ እኔ ብዬ ገምታለሁ። ምክንያቱም በዛን ዘመን ገና እንደመጣ ትዊስት ወደ ቀኝ ትዊስት ወደ ግራ የሚል ዘፈን ዘፍኛለሁ። ዜማውን አላስታውሰውም፣ ፍጹም አላስታውሰውም። ያን ጊዜ ትዊስት ብዙ በእኛ ሀገር ላይ ባልታወቀበት ጊዜ መጀመሪያ እኔ የዘፈንኩት ምናልባት ተሳስቼ ከሆነ ከኔ የቀደመው ካለ አላቅም እንጂ እኔ መቼም በጊዜው በዛን ጊዜ ትዊስት የሚባለውን ዘፈን ዘፈነ ተብሎ በጋዜጣም በሬዲዮም የተነገረው እሱ። ግጥሙም ምንም አታስታውሰው? ምንም ማለት ነው። እና እሱ ጊዜው መቼም አሁን አንዳንድ ጊዜ አሁን ወጣቶችን ኮፒ ያደረጉ ተበላሹ፣ ባህላችን አበላሹ ምናምን እንላለን። የእነሱ ስህተት በዚያው መቀጠላቸው ነው፣ ወደ ራሳቸው ወደ ኢትዮጵያ ለመምጣታቸው ነው ስህተቱ። እኛ ሁላችንም ቢሆን ቡጊ ኢትዮጵያ አይደለም፣ ቻቻ ኢትዮጵያ አይደለም፣ ስላፕ የሚሉት ነገር የኢትዮጵያ አይደለም። እኛ እስክስታ ነው የእኛ ባህላችን። ይሄ ትዊስት የምትለው ሮክ ኤንድ ሮል የምትለው ይሄ ሁሉ የእኛ አይደለም። ግን በዘመኑ እኛ ያን ተቀብለን አንጸባርቀን ነበር፣ ሰርተንበት ነበር። ያ የጊዜ የመጠበቅ ጉዳይ ነው። ሙዚቃ የዓለም ቋንቋ ከሆነችና ዓለም አቀፋዊ ከሆነች የዓለምን ዳንሶችና ሙዚቃዎች ዜማችን የራሳችን ሆኖ ከራሳችን ዜማ ጋር እያዋህርን ሰርተናል። ያ ሆኖ ግን ኢትዮጵያዊነታችን ሳንረሳ ኢትዮጵያዊ የሆነ ዜማ ይዘን ነው። አሁን በአሁኑ ጊዜ ያለው ስህተት ምንድን ነው? ኮፒ ማድረጋቸው ባልከፋ፣ ግን ኢትዮጵያዊ የሆነ ነገር ደግሞ አብረው ቢያቀርቡ። ኢትዮጵያ እኮ ያሬድ አገር ነች፣ ዜማ የዜማ አገር ነች እኮ ኢትዮጵያ። እኮ በያሬድ ኖት ቀርጻ ሙዚቃ የሰራች አገር ነች እኮ ኢትዮጵያ። ባለ ዜማ ነች ኢትዮጵያ። ዜማ አለን፣ የሚያኮራ ዜማ። ዛሬ ወላይተኛውን ብታየው፣ ጉራግኛውን ብታየው ፈረንጅ ሀገር እየሄደ ለእኛ ተመልሶ ወደ እኛ ይመጣልናል። የእኛነቱን እንኳን እየረሳ ነው ማለት ነው። ስለዚህ እኛ ወጣቱ ጥሩ ነው፣ ከዘመናዊ ጋር መሄዱ መጥፎ አይደለም። ግን መሰረቱን እኛም አድርገነዋል። ግን መሰረቱን አልለቀቅንም። መሰረትህን አትርሳ ነው። ድምፃዊ የሆነ ሰው ደግሞ ድምፃዊነቱን ማንነቱን የሚያሳይበት ዜማ ያስፈልገዋል። አለበለዚያማ ዝም ብለህ ሁሉ ጊዜ ኮፒ ነው። አንድ ጊዜ አንድ ሰው ጋራ እንዲሁ ተጣልቻለሁ የጥላሁን ዘፈን ዘወትር የሚዘፍን ልጅ ነበረ። ሁላችንም ዘፈን ስንጀምር ጥላሁንን መሆን ነው የምንፈልገው። ያ የእድሜ ጉዳይ ነው። የጥላሁን ዘፈን ያልዘፈነ ዘፋኝ የለም ኢትዮጵያ ውስጥ። እኔ መጀመሪያ ስዘፈን ስቀጠር እንኳን በጥላሁን ዘፈን ተፈትኜ የገባሁት ወደ ምድር ጦር ስገባ፣ ግን ጥላሁን ለመሆን አይደለም፣ ታምራቱን ለመውጣት ነው ያደረኩት። ታምራቱን ወጥቻለሁ። ስለዚህ ያን ኮፒ የምታደርገውን ነገር አንድ ቦታ ላይ አቆመውና አንተ ሁን፣ አንተ ራስክን ሁን። አለበለዚያ ስም አልባ ትሆናለህ። ያ ይሄ እንደ ጥሩ ድምፃዊ ነው ያ የጥላሁንን ዘፈን የሚዘፍነው የምትባል እንጂ እገሌ አትባልም። እና እገሌ ተባል ዝም ብዬ የጥላሁን ጥሩ አድርጌ ብዘፍን፣ ከጥላሁን አሻሽዬ ብዘፍን፣ እንደ ጥላሁን አድርጌ ብዘፍን ታምራት የሚለኝ የለም። ያ የጥላሁንን ዘፈን የሚዘፍነው ልጅ እንዴት ቆንጆ ነው ነው የምባለው። ስም የለኝም። ስምህን አስነሳው፣ ማንነትህን አሳይ በራስህ። ይሄ ነው የኔ ብዙ ጊዜ ወጣቶች የምመክረው።
አንዳንድ ጊዜ ወጥተው የሚከለከሉ ዘፈኖች አሉ። ለምሳሌ አንድ ጊዜ በንግር ላይ ጫማ የሚባል ዘፈን ወጥቶ ነበር። እኔ ሲወጣ የመጀመሪያው 5000 ነው የታተመው። በዚያ ውስጥ በሸክላ 1 ብር አገኛለሁ። 5000 ብር አገኘሁ ማለት እንግዲህ አስበው፣ ሰማይና ምድር ነው፣ ብዙ ገንዘብ ማለት ነው። ያለቀና 5000 ሲታዘዝ መንግስት አቃጠለው። የተከለከለ ዘፈን ስለነበረ ዘፈኑ ይሄ በአንድ ግላ ጫማ የሚባል የተከለከለ ነበር በጊዜው። ታስታውሰዋል? አስታውሰዋለሁ። መሬት የጋራችን፣ ፍጥረታችን እኩል፣ እንዴት ዘር ይለያል ሰው በዘሩ መካከል የሚል ነገር ነው እና መሬት ለአራሹን ትንሽ ይጠቆም ያደርጋል እና የእኩልነትን የሚናገር ስለሆነ በዛን ጊዜ ዜማውን ታስታውሰዋል? አዎ። በዛን ጊዜ ያ ዘፈን በሚወጣበት ጊዜ እንዳሁኑ ኤዲት ተደርጎ ምናምን ተደርጓል፣ ላይቭ ነበር የሚለቀቀው እና ያ ግጥም ወደ ማስታወቂያ ሲሄድ ከላይ እስከታች ነው ኤክስ የተደረገው። ነገር ግን እኔ ያን ዘፈን መዝፈን በግድ እፈልግ ነበርና ሙዚቃውን አብረሽም ክሬም በሚል ዘፈን ግጥም አጠናሁት እና ለቴሌቪዥን ሲቀርብ ላይቭ ስለሆነ ያን የተከለከለውን ግጥም ነው የዘፈንኩት እና ወዲያው ፖሊስ መጣ። 3ኛ ፖሊስ ጣቢያ ተወሰድኩ። ያን ጊዜ ደግሞ ስቱዲዮ ብታየው እሳት ነው፣ ቀልጥ እንደ ውሃ ፈሰ ነው የምትወጣው። አለቃ ማብሮ ሄደ፣ አንድ ዘፈን የቀረዋልና ያን ሰርቶ ባይሆን ይታሰር ምናምን ተባለ። የሾላ ፍሬነሽ የሚባል ዘፈን ነበር። ሾላ ፍሬነሽ የሚባለው ዘፈን ሲደረግ ተመለስኩና ያን ዘፈን ይዘፈን ተባልኩ። ሾላ ፍሬነሽ የሚባል ዘፈን ነው። ያን ደግሞ ልዑል ልዕልት እመቤቴ ይደገም ብለዋል እየተባለ 3 ጊዜ በስልክ ተደገመ። የልዑል አልጋ ወራሽ ባለቤት ዘፈኑን ይወዱስ ነበር ይመስለኛል እና ልዕልት እመቤቴ ናቸው ያዘዙት እየተባለ ድገም እየተባልኩ 3 ጊዜ ደገምኩት ያን ዘፈን እና ላይቭ ነበር የሚተላለፈው እና እግዚአብሔር ሊያድነኝ ፈልጎ ማለት መሰለኝ። ከዛ በኋላ ሄድኩ ወደ ፖሊስ ጣቢያ። ሲሄድ ያ ልዕልት እመቤቴ ይደገማል የሚለው ነገር አስተዋጽኦ ያደረገ ይመስለኛል ሳስበው፣ ሳልታሰር የተመለስኩት እና ተመለስኩ። ትዝ ይልሃል ዜማው? ለማስታወስ ያህል ለመፈለግም እንዲያመችን ሾላ ፍሬነሽ የሚለው ያኛው የተከለ በአንድ አገር ተወልደን ዘር ከለየንማ ረሳሁት ዜማውን። በአንድ ሀገር ተወልደን ዘር ከለየንማ ጌጣችን የሆነ በአንድ ሀገር ተወልደን ዘር ከለየንማ ጌጣችን ይሆናል በአንድ ቢላ ጫማ መሬት የጋላችን ፍጥረታችን እኩል እንዴት ዘር ይለያል በሰው ዘር መካከል የሚል ነው እና አለቃዬ ዋስ ሆኖ ወሰደኝ። አላደርኩም፣ አላሳደሩኝም። ዘፈኑ ግን ከዚያ በኋላ እንዳይተላለፍ ተደረገ። ደርግ እስኪመጣ ድረስ ጉዳዩ አልተዘጋም ነበር። አለቃዬ ሁልጊዜ ፍርድ ቤት እየሄደ እንትን ይከራከር ነበር። እንደዚህ አይነት ነገር ነው የምታሳልፈው፣ ለዚያው ለሙዚቃው ፍቅር ነው እንጂ አድማጮቻችን፣ ይህ የሸገር የጨዋታ እንግዳ ዝግጅታችን ነው። ክፍል አንድ ዝግጅታችን ይሄን ይመስል ነበር። ከጥቂት ጊዜ ቆይታ በኋላ ከአርቲስት ታምራት ሞላ ጋር የምናደርገውን ጭውውት ይዘን እንቀርባለን። አድማጮቻችን፣ ይህ የሸገር የጨዋታ እንግዳ ዝግጅታችን ነው። ከድምፃዊ ታምራት ሞላ ጋር የምናደርገውን ሁለተኛውን ክፍል ዝግጅት ይዘን ቀርበናል። ለምን ድምፃዊ ሆንክ? ለምን ዘፋኝ ሆንክ? ለምን ዘፋኝ እንደሆንኩ አሁን ነው የሚገባኝ። በፊት አላውቀውም ነበር። በፊት እንዳልኩ ዝም ብዬ ጥሩ ድምፃዊ ይሰማም። ቤተ ክርስቲያን እንግዲህ በእኛ ሀገር በባህላችን እንደምታውቀው የአሁኑ ትውልድ እንኳን ቀጥታ ዘመናዊ ትምህርት ቤት ነው የሚገባው። በእኛ ጊዜ ግን መጀመሪያ ቄስ ትምህርት ቤት ነው የምትገባው። ቤተሰብ የሚያስገባው ቄስ ትምህርት ቤት ነው። ቄስ ትምህርት ቤት ተገባህ በኋላ ዳዊት ደግመ። በነገራችን ላይ ስንት ዓመትህ ነው? 67 አሁን 67ኛ ይችላል። እና ከዚያ ከቄስ ትምህርት ቤት ወደ ዘመናዊ የምትሄደው ከዛ በኋላ ነው። እሱም እግዚአብሔር የፈቀደለት ቤተሰብ ያለው ከሆነ ማለት ዘግን ያው በቤተ ክህነቱ ገፋ ሄድና ሊቀ ሊቃውንት እስከ መባል ድረስ የሚደርሱ አሉ። እና እኔ የቄስ ተማሪ በነበርኩበት ጊዜ ቄስ ተማሪ ነበርኩ ስልህ የገፋ ትምህርት የለኝም። ከዳዊት መድገም የበለጠ ነገር የለኝም። የት ነው? ጎንደር መሆን የታወቀ ነው። እና ቄስ ትምህርት ቤት ገብቼ ዳዊት ደግም ያለው በዛን ጊዜ ያን ዳዊት እስክትደግም ድረስ ያለው ውስጥ ከቤተ ክርስቲያን አትለይም። ቤተ ክርስቲያን ውስጥ ነው የምትኖረው የምትማረው። እዛው መምህራኖች የቄስ አስተማሪዎች በቤተ ክርስቲያን ውስጥ ነው የሚኖሩት። እና በዛን ጊዜ ድጓ፣ ጾመ ድጓ የሚያስተምሩ አሉ፣ ዜማ የሚያስተምሩ አሉ። በቤተ ክርስቲያን ውስጥ ጥሩ ጥሩ ድምፃ የሆኑ ቄሶች ትሰማለህ።
ያን ጊዜ እንዲሁ እንባ አለቅስ ነበረ። እንደዚህ ጥሩ ድምፅ አይሰማ ሰውነቴን ሁሉ ይወረኛል፣ እንባዬ ሁሉ ይፈሳል። እና ለምን እንደሆነ ግን በእውነት ምንም የሚገባኝ ነገር አልነበረ። ከዛ በኋላ ግን ወደ ዘመናዊ ትምህርት ቤትም ገብቼ ከጎንደርም ወደዚህ ወደ አዲስ አበባ መጥቼ ጎንደር ከመምጣቴ በፊት የመጀመሪያ ዘመናዊ ዘፋኝ ያየሁት ፍሬው ኃይሉን ነው። እኔ ጎንደር ሁኜ ተማሪ ሁኜ አገር ፍቅሮች
ፍሬው ኃይሉ ጋር አብረው መጥተው ፍሬው ኃይሉ ነው ዘመናዊ ዘፋኝ መጀመሪያ ያየሁት። ከዛ በኋላ ወደ አዲስ አበባ መጥቼ ጥላሁን አየሁ። ተማረክህ? አሳለህ? በጣም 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 በጣም። እና ያን ጊዜ እንደዚህ አይነት ስሜት ነበረኝ። ከዛ በኋላ ደግሞ ቤተሰቦች ወደ አዲስ አበባ ሲመጡ አብሬ አዲስ አበባ ከመጣሁ በኋላ ከመምጣቴ በፊት ጠቅል ሬዲዮ ጣቢያ የሚባል ነበረ፣ ክብ ዘበኛ። በዛን ጊዜ እነ ጥላሁን እንሰማለሁ፣ እነ ተፈራ ካሳ፣ እነ ብዙነሽ በቀለ፣ እነ ሳቱ ተሰማ፣ እነኚህ እሰማ ነበር በዚያ ሬዲዮ። እና ያን ጊዜ ነው የጥላሁን ፍቅር ከዛን ጊዜ ጀምሮ ይመስለኛል ከውስጤ የገባው። ከዛ በኋላ እዚህ ሀገር መጣሁ። ክብር ዘበኛ የልጅ ወታደር ሙዚቀኛ ይፈልጋል ተባለ። እዛ ተቀጠርኩ። በድንገት ነው ወይስ አስበህበት ነው? አይ ምንም አስቤ አይደለም። ታሪኩ አድቨንቲስት ሚሽን ትምህርት ቤት እማር ነበረ። እዛ ሰባተኛ ክፍል አንደኛ ወጣሁና ሽልማት ከንጉሱ ጋር ትቀበላላችሁ ተብለን ቤተ መንግስት እንሄዳለን። ብስኩት ይሰጥ ነበረ፣ ሹራብ ይሰጥ ነበረ። ያን ጊዜ ዩኒቨርሲቲ ውስጥ ነበረ፣ ያን ጊዜ ልደት አዳራሽ የሚሉት እዛ። ቤተሰቦቼ ቤተ መንግስት ምሳ ግብዣ አለና ሰባት ሰዓት ከመሆኑ በፊት እንድትመለስ ተብዬ ነው የሄድኩት፣ ወደ ሽልማቱ የሄድኩት። እኛ ግን እዛ ቁመን ስናይ ሽልማቱን ተሸልመን ንጉሱ ገና ይጫወታሉ ተባለ። አራ የት ነው የሚጫወቱ? እንደው እንዴት ንጉሱ እንዴት ይጫወታሉ ምናምናምን፣ ጃልሜዳ ይጫወታሉ ተባለ። ሄደን ጃልሜዳ ስንጠብቅ ለካሳቸው ገና ይለጉና ለጦር ሰራዊትና ለክብር ዘበኛ ሰጠው የሚሄዱት። እኛ ገና እሳቸው ይጫወታሉ ብለን ስንጠብቅ 11 ሰዓት ሆነ ከቤት ሳልመለስ። በዚያ ምክንያት በቤተሰብ ፍራቻ ጠፋሁ። በዛ ምክንያት ነው ወደዚያ ወደ ክብር ዘበኛ። ለምን ቤተሰብ ማምሸት ግን ይቆጡ ነበር? በጣም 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 አስቸጋሪ ጊዜ ነበር በእውነት በልጅነት ዘመኔ እንኳን በጣም። አሁን ሳስበው ለተንኮል አልነበረም። እኛ ሰው እንድንሆን ነው እንዳንበላሽ ነው ቤተሰብ ያስበው የነበረ። እኛ ደግሞ በዚያን ጊዜ የምናስበው የጠሉን ወይም ደግሞ እኛን ያልፈለጉን አይነት ነበር ይመስላል። አሁን ሳስበው ግን ሰው ለቤተሰቡ የሚያደርግ የሚገባውን ነበር የሚያደርጉት። በዚያ ነው እንግዲህ ወደ ክብር ዘበኛ ልጆች ገፋፍተው እንሂድ እንሂድ ብለው ወስደውኝ እንትን ያለ እና እዛ ስንሄድ የኢትዮጵያ ሕዝብ መዝሙር ዘምራል አለ ያ የሚፈትነው ሰውዬ። ከዚያ መካከል ትንሽ ነኝ ነበር፣ ቁጭ ነኝ ትንሽ ነኝ በጣም እና እስቲና ተባልኩ። ወጣሁ፣ ኢትዮጵያ ሕዝብ መዝሙር አለኝ ዘምር አለኝ፣ ዘመርኩ፣ ተመዘገብኩ። ሌላ ጓደኞች ማንም ሳይመዘገብ የብቻዬን ተመዝግቤ መጣሁ። በዚያው መዝሙር ብቻ ፈተናውን አለ፣ ኢትዮጵያ መዝሙር ብቻ። ከዛ ነው እንግዲህ ወደ ክብር ዘበኛ የገባሁት። ቆየህ እንደዛ ክብር ዘበኛ? አንድ አመት ከምናምን ያህል ቆየው። ሙዚቃን ተማርን ሙዚቃ ተማርን ልበለው እንጂ አሁን አንድ ነገር እንኳን ምንም ችሎታ የሌለኝ። እዚያን ጊዜ ግን ሙዚቃ ኖት ተምረን ነበር። መሳሪያዎችም እንደው ለከፍ ለከፍ ሳክስፎን ሞክሬ ነበር፣ ቼሎ የሚባል መሳሪያ ሞክሬ ነበር፣ ድራም ሞክሬ ነበር። ግን አንዱን ሳልዘልቅበት ወደ ድምፃዊነት መጣሁ። ናይት ክለብ ማታ ማታ ከበሮ እየመታሁ የጥላሁን ዘፈን ማንጎራጎር ጀመርኩ። ከዛ በኋላ የጦር ሰራዊት ሙዚቀኞች እየመጡ ሲያዩኝ በቃ መከራሁን ካልተቀጠረ ብለው እንትን አሉ፣ አስቸገሩኝ። እኔ ምሽ ያልኩ አባይ በለጠ የሚባል ነበር። እኔ ጦር ሰራዊት መሆን አልፈልግም ነበር። ወዲያው ክብር ዘበኛ ሲበተን ነው ክብር ዘበኛ በ53ቱ ግርግር ማለት ነው እነሱ ሲበተኑ እኔም ዝም ብዬ ቀረሁ። እንደውም ኦጋዴ ነበር እኔ እንደውም ድምድቤ የነበረው ሙዚቀኛ ሲበተን አብረ ተበተኑ ያለድኩም ቀረው። አልደገፉልህም ቤተሰቦች? እሱ ፈተናማ አንድ ቀን ይፈጅብናል፣ የዚያ ጉዳይማ በዚህ በሙዚቀኛነት የማይደረሰብኝ ፈተና የሚያልቅ አይደለም፣ ተነግሮ የሚያልቅ አይደለም። ግን አለፍ ነው መቼም፣ እግዚአብሔር ይመስገን እስከ መካድም ደርሶ ነበረ። በተለይ ዘፋኝ ከሆንኩ በኋላ በጣም በጣም ቤተሰቦቼ፣ የተማሩት ቤተሰቦቼ እንኳን ሳይቀር በቃ ዘራችን አይደለም ተብዬ ተክጄ ብዙ ነገር ብዙ ፈተና ደርሶብኛል። ግን ሙዚቃ የራሷ የሆነ ኃይል አላት፣ የራሷ ጉልበት ስላላት በእሷ ጉልበት የማንንም የዘመዶችን ቁጣዬን ፍራቻ ሳሊስ እንደዚሁ እስካሁን ድረስ ከእሷ ጋር እኖራለሁ። ምን እልህ ገብተህ ነው ወይስ ራሱ በቃ አልለየም ብለህ ነው? አለ ሙዚቃን እወዳለሁ፣ ሙዚቃን ስለምወድ ብቻ። ወይም እዚያ ጎንደር ከተማን በነበርክ ጊዜ ለማንጎራጎር እድል ነበረህ ማለት ቤተሰቡም ውስጥ መሀል ይሁን ሰርግ ላይ? አይ ሰርግ ላይ አይ እንደሱ አይነት ቤተሰብ አይደለም ያለኝ ቤተሰቦቼ። ከቤቴ መውጣም አልነበርኩም፣ የቤት ልጅ ነኝ እኔ። እንደዚህ አይነት ነገር የለም በቤተሰባችን፣ እንዲህ አይነት ነገር የለም። የሰርግ ቤት ግብዣ ቤት ምናምን የሚባል ነገር የለም። ሰው ከእኛ ቤት መጥቶ ሲጋበዝ ካልሆነ በስተቀር ሌላ ግብዣ ወይ ሌላ ሰርግ አይቼ አላውቅም። አልወጣም፣ አትችልም፣ በፍጹም መንቀሳቀስም አትችልም። በጣም ክልክል ነው። በጣም ጥብቅ ነበር የቤተሰብ አስተዳደጉ፣ በጣም ጥብቅ ነበር። አንዱም ለህይወቴም ጥሩ ነገር የሆነ ይመስለኛል። ለምሳሌ የመጠጣ ለመጣቴ፣ ጫታ ለማቃሜ፣ ጃራ ለማጨሴ፣ ጫታ ለመብላቴ ያ የዚያ ቤት አስተዳደግ ተጽዕኖ ይመስለኛል።
አልጎዳኝም። እርግጥ ዲሲፕሊን እንዲሆን አድርገኛል፣ ሰው ማክበርን። ሌሎቹ እንኳ ነገሮች በዚያን ጊዜ ብዙ የተለመዱ ላይሆኑ ይችላሉ፣ ግን መጠጥ መጠጣት እንደውም እንደ ወግ ነው። እንዴት ያኑ እንደ ወግ ነው። ግን በቤተሰብ ስጋ ስትበላ ነው የምትደነቀው። ጎሽ ጨምር ለሴኔ ልጅ ይሄ ነው የምትባለው፣ ጥሬ ስጋ ስትበላ ነው። መጠጥ ግን ጋሻ ዋንጫ የምትባል ነበረች፣ እችን የምታልነች መለኪያ የምታልነች፣ በእሷ ጠላ ወይም ጠጅ ይቀዳላቸዋል። ቅምስ ያደርጉና እንደዚህ ግድግዳውን ሰው ሁሉ ነው ቆሞ ነው እሳቸው ሲበሉና እንካ ይሉሃል። ለማን እንካ እንዳሉ እንኳን አታውቅም። ያ ሁሉ ሰው ተንደርድሮ ሂዶ የቀደመ ያችን ይቀበላል። ተቀበለ ያችን ቅምስ አድርገ በዚያም ታቃምሳታለህ እንጂ ጭልጥ ብታደርግ አስወጣው። ይሰካራም ነው የምትባለው። እና ያ ተጽዕኖ ያለበት ይመስለኛል። ነው ደግሞ እሱ ነው መሆን የሚችለው። ከዛ በኋላ ግን ራሴን ችዬ ራሴን ማስተዳደር ከቻልኩ በኋላ ግን መጠጥ ከጉዳቱ በስተቀር ጥቅም እንደሌለው ተረዳሁ። ትልቁን ሰው የምታከብረው የምትወደውን ሰው ሲቀል ታየዋለህ፣ ጠጡ ሰው ሲዘልፍ ታየዋለህ። እና ይህን ሳየው ይሄ የሚጠቅም እንዳልሆነ እህል አይደለም ምግብ አይደለም። ከዛ በኋላ አቆምኩ አቆምኩ። ብዙ ፈተናዎችም ደርሶብኛል በመጠጥ ለምሳሌ ከጓደኞቼ ጀምረህ ስንጫወት ውለን ስንዞር ውለን ምን ብለን ብለን ወደ 11 ሰዓት ወይም 12 ሰዓት ሲሆን በላንተ ወደ ቤተኛ ወደ ምን ሄድበት ወይም ትምህርት ቤት ትምህርት አለን ብለው ይሄዳሉ። ይህ ይለዩኛል በቃ አለመጠጣቴ። ግን የሚደንቅ ነገር ከእነሱ ጋር ስዞር ሳመሽ ከሚጠጡት ይልቅ መጀመሪያ መሰክረው ነው የነበሩ። ከመዝናናት የተነሳ በጣም ደስ ብሎኝ ኮካኮላ እየጠጣሁ ደስ ብሎኝ ወደ ቤት የመለስ ሰውነቴ ምንም ሳይጎዳ ተደስቼ ስቄ ተጫዎች የመጣው ነው የነበሩ። ግን የአለመጠጣቴ እነሱን ይደብራቸዋል ይመስለኛል። በቃ ሄድ ወደ ቤት ይሉኛል፣ እኔም ወደ ቤት ይሄዳል። ለምን መረጥክ የምድር ጦር ነው? በመፍረሱ ነው። ኦፍኮርስ ባይፈርስ ኖሮም እዚያ ወታደር ውስጥ ኗሪ አልነበርኩም እኔ። ምክንያቱም ቤት እንዳልኩ ቤተሰቦች ተነጋግረው እንዲወጣና ትምህርት ቤት እንዲገባ ነበረ። ግን ከዚያ መካከል አልሆነም፣ ሁሉም ነገር ፈረሰ። ከዛ በኋላ ናይት ክለብ ድራም እየተጫወትኩ የጥላሁንን ዘፈን መዝፈን ጀመርኩ። ከዛ በኋላ እንዳልኩ የምድር ጦሮች መከራዬን አሳዩኝ። በቃ ከቤቴ ይመጣሉ፣ እዛ ናይት ክለብ ይመጣሉ ምናምን፣ ይጋብዙኛል፣ ኮካኮላ ይጋብዙኛል፣ ግድ የለህም ምናምን ይሉኛል። አይጎዳም አይጎዳም። ኩዙ ጊዜም ደም በተለይ አባይ በለጠ የሚባል ነበር፣ ምድር ጦር ነበረ እሱ። እሱ ጓደኛዬ ስለነበር እሱ በሱ ትግል ነው ወደዚያ ወደ ምድር ጦር የገባሁት። ምድር ጦር መግባቴ ደግሞ አልጎዳኝም፣ ጠቀመኝ እንጂ። ለምን? አንደኛ እውነተኛውን ስሜቴን መግለጽ ቻልኩ፣ መዝፈን ቻልኩ። ሁለተኛ ከህዝብ ጋር የሚያስተዋወቀኝ ምድር ጦር ነው። ስለዚህ ደግሞ አልወጣህም፣ እስከ መጨረሻው ድረስ እዛው ነበር። እስከ መጨረሻው ኢህአዴግ ገብቶ ሰራዊቱን እስከሚበትነው ድረስ እዛው ነበርኩ። ከዛ በኋላ ሰራዊቱ ሲ ሌሎች አማራጮችን አግኝተህ ነው የተውከው? እንደው የተሻሉ ወይንስ የተሻለ ስላላገኘህ ነው እዛ የቆየው? አይደለም። እኔ አንድ ጊዜ ያው ቤቴ ነው እንግዲህ፣ ያ ተወልጄ ያደግኩበት አድርጌ ነው የቆጠርኩት ስሜን ዝናዬን ያገኘሁበት ስለሆነ እና ከዚያ ቤት መውጣት ፈጽሞ ብዙ ክፍሎች ይጠይቁሃል። እዛ ምንድን ነው ደሞዝም አይረባይ ወታደር ደሞዝ የምታገኙ ምናምን ይሉሃል። ግን አንተ አንድ ጊዜ ከገባህበት በኋላ የራሱ የሆነ የሚይዝህ ነገር አለ። ጓደኞች አብረህ ያላቸው አብረህ የኖርካው ጓደኞች፣ ሙዚቀኞቹ አብረህ የኖርካቸው፣ ዝና ያመጣህበት ያ ስርህና ከጥቅሙ ይልቅ ያን ትምህርትና ትቀራለህ እንጂ በዛን ጊዜ ሁሉም ያጫርተሃል፣ ሁሉም ሊወስድህ ይፈልጋል፣ ሁሉም ክፍል ይወስድህ ይፈልግሃል። ግን ለምሳሌ እኔ ከጦር ስራዬ ወጥቼ ክቡር ዘበኛ ብመለስ አሁን ያለኝን ዝና ላላገኘው እችላለሁ። የጦር ሰራዊት ኮከብ ድምፃዊ ነው የምባለው። ክቡር ዘበኛ ብሄድ ግን ጥላሁን እያለ ታምራት ድምፃዊ ኮከብ ድምፃዊ ልባል አልችልም። ፖሊስ ምትሄድ እንደዚሁ፣ ብሔራዊ ቲያትር ምትሄድ፣ አገር ፍቅር ምትሄድ ያው ነው። የራሳቸው የሆነ ስታር የሆኑ ዘፋኞች አሏቸው። እኔም በክፍሌ ስታር ድምፃዊ ተብዬ የምኖርበት ከነ ክብር የምኖርበት ነው እና ያ ጥቅም የተሻለ ነገር ልታገኝ ትችላለህ። ግን በሞራል አንጻር ያ ይበልጣል። አንድ ጊዜ የንጉሱ የሰማንያ ዓመታቸው ላይ እኔና ጥላሁን አንዳንድ ሙዚቃ እንድንሳይ እንታዘዛለን። አሁን ያን ሙዚቃ ያዘን ለመቅረብ ችግር ነበር በመስሪያ ቤታችን። ምንድን ነው ችግሩ? ንጉሱ ፊት ምን አይነት ዘፈን ይዘፈን የሚል ነው። አለቆቻችን ተሰባስቡ እንደ ኮሚቴ ተቋቁመው ምን አይነት ዘፈን ይዘፈን ተባልኩ። የኔ መስሪያ ቤት ነው እንግዲህ ይህን ምነግርህ። ሰበቡ የምድር ጦር ነው፣ ያንተ ምድር ጦር ነው። ሰበቡን ይዘፈን አሉ አንድ አለቃይ። እንዴ ንጉሱ ፊት ቀልድ? ይሄ ግጥም የማይመጣ ግጥም ይሄ ማይሆን ቢሆን አይችልም፣ በፍጹም አይቻልም አሉ ዋናው አለቃችን። ታዲያ እንዴት ይቻላል ሲባል አንድ ጊዜ አንድ ወታደር ነበሩ
የምድር ጦር አባል የነበሩ ኦጋዴን ጦርነት ላይ በሶማሊያ ጋር ጦርነት በነበረ ጊዜ እሳቸው ትልቅ ጀብዱ ሰርተው ይሞታሉ። እዛ ሲሞቱ ንጉሱ አስክሬኑን መቶ አለቃ ይሉታል። እሳቸው 50 አለቃ ምናምን የነበሩ ናቸው። የእሳቸው ልጅ እኛ ጋር ሙዚቀኛ አለ፣ ድንበሩ ፈጠነ ይባላል። የእሱ ልጅ ከንጉሱ ጋር ይቀርባል። ቤተሰቦቻቸው ይቅረቡ ተብሎ ሲቀርቡ ለሚስትየዋ ቋሚ ጥሮታ እንዲያገኙ፣ ልጁ ደግሞ ምን ልደረግልህ ምን ላርግልህ ሲሉት መማር ነው የምፈልገው፣ እስካሁን ምንድን ነው የምሰራው ሲሉት እኔማ ምድር ጦር ሙዚቀኛ ነኝ፣ ሙዚቃ ነው የምሰራው ይላቸው። እንዴ ሙዚቃ እኮ የዓለም ቋንቋ ነው፣ ከሙዚቃ የተሻለ ምንም ነገር የለም፣ በዚያው ቀጥል ብለውታል። ስለዚህ ጃንሆይ ሙዚቃ አድናቂ ናቸውና ሙዚቃ የዓለም ቋንቋ የሚባለው ይቅረብ ተባል። ይችን ምክንያት ተደርጎ ማለት ነው። እውነትም እንደተባለ ያን ይዤ ቀረብኩ። ጥላሁን አመልካች ጣት የሚለውን ዘፈን ይዞ ቀረበ። አሁን ይሄ ሙዚቃ የዓለም ቋንቋ ከተሰራ በኋላ ያው መቼም ሰው ስጅ ላይ ስትወጣ መቼም ያጨበጭባል፣ ስትጨርስም ይሸኝሃል። እዛ በኋላ እሳቸው ሙዚቃው አልቆ ያን ጊዜ የሱዳን አርቲስቶች መጥተው ነበር። እሳቸው ጨርሰው ሲወጡ ግራና ቀኝ ከብሔራዊ ቲያትር ግራና ቀኝ ቆሙ ተባል። በስተቀኝ በኩል የሱዳን አርቲስቶች ቆሙ፣ እኛ በስተ ግራ በኩል ቁመናል። በዛ መካከል ሲመጡ ለእነዚህ ያለ ሱዳን አርቲስቶች ፒን፣ የወርቅ ፒን ከየደራሳቸው ላይ ሰኩላቸው። እኛን አልፈውን ሄዱ ሳይሰጡ። አዘንኛ እንዴ በቃ እኛ ዘን እንዴት እንዴት አያደርጉም? በጣም ከፋን። እሱና እኔ በተለይ በጣም ተበሳጨ። እሱ እንግዲህ እኛ የቤት ልጅ አድርገውን ነው ምናምን አለና ከበረን ዝም ሸፈንና ይህን ዝማን ወዲያው ሽልማት ተባልንና ተጠራን። ስንጠራ እኛ ብቻ አይደለንም፣ እኔ፣ ጥላሁን፣ ብዙዬ፣ ሂሩት፣ ጸዳለ ገብረ ማርያም ከምድር ጦር ሁነን ተጋበዝ። ለሴቶች የወርቅ አምባር በቀጭኔ ጭራ የተሰራ የወርቅ አምባር ተሸለሙ። የጥላሁን ደግሞ ቀሐስ ምትል ጥቁር ሰማያዊ የምትመስል ሁና ሰዓት እሱን ተሸለመ። የእኔ ግን ከሁሉም የተለየ ነበረ። ሰዓቱ በዘውድ ፎርም የተሰራ የወርቅ ሰዓት፣ ማሰሪያውም ወርቅ የሆነ ከውስጡ ዘውድ አለው። ራሱ ሰዓቱ በዘውድ ፎርም የተሰራ ነው። ከውስጡ ደግሞ ሂዝ ኢምፔሪያል ማጅስቲ ፈርስ ይላል። ያን ተሸለምን። ከዛ ወጣን። ስንወጣ እሱና እኔ እንዲህ ይህ እንዲህ ነው። እኔ የእሱ ይበልጣል ይመስለኝ ነበረ። እሱ ደግሞ እንዲህ ይበልጣል ምናምን ስንል እየተዋዋን ስንል በመጨረሻ ላይ አንድ ቀን እዛው አቅራቢ የሆነ ሰውዬ እኔና አባይ በለጠ መርካቶ ያገኘናል። ያገኘንና እንደምናችሁ፣ ደህና ናቸው እንደምናችሁ ምናምን ይለን። ደህና እግዚአብሔር ይመስገን ምናምን፣ እንዴት ነበር ሽልማቱ እንዴት ነበረ ምናምን ይለናል። አይ ጥሩ ነው። ያ እንግዲህ ምንድን ነው የመሰለን በሽልማቱ ተደስተዋል አልተደሰቱም ብሎ ደህንነት የሚከታተለን አይነት ነገር ነው የመሰለን። ጥሩ ነው፣ ጥሩ ደስ የሚል ነው፣ ጥሩ ነው ምናምን ምናምን አለ። ሰማልህ አለኝ። አቤት። አንተ የተሸለምከውን ሰዓት ይሄ ለመሪዎች በትዕዛዝ የሚመጣ ነው፣ ለውጭ ሀገር መሪዎች የሚሸለም ሰዓት ነው። አንተ ግን እድለኛ ሆነ፣ አንተ ብቻ ነህ በኢትዮጵያ ውስጥ አሁንም ከአንተ ሌላ ማንም ይህን ሰዓት የተሸለመ የለም ማለት። ለምን ይመስልሃል አንተ የተለየ የተሸለምከው? እኔ ከጥላሁን ተሽዬ እንዳልሆነ አውቃለሁ። እንግዲህ በዛ ዘመን ሽልማት ንጉሱ የሚያቀርብላቸውን ነው ተቀብለው የሚሰጡ እንጂ እሳቸው ይሄን አምጡ ይሄን አምጡ አይሉ። እኔ እንደሚመስለኝ ከአቅራቢዎች ውስጥ ምናልባትም እኔን የሚያደንቅ ወይም እኔን የሚወድ ይሆናል ብዬ ገምታለሁ። እና እሳቸው ያው ፓክድ የሆነ ነገር ነው ይሰጣቸዋል። ይጨብጡህና ድምፅህን ጥሩ ስለሆነ እንዲህ እንዳይበላሽብህ ተጠንቀ ያዘው ምናምን ምናምን ብለው ይሰጠዋል። እጅ ነስተህ መውጣት ነው። እና የሚመስለኝ በቀጥታ ለእኔ ታዞ እሳቸው አዘውት አይመስለኝም። አቅራቢው ሰውዬ ያደረገው ነው የሚመስለኝ። እንደዚህ ይመስለኛል። ምክንያቱም ያ ሰውዬ መጥቶ ለምን ያነገረኝ ያንተ የተለየ ነው ለምን አለኝ። ስለዚህ ያ የተለየ ሰዓት የሆነበት ከዚያ ከአዳዮች ወይም ደግሞ ከግምጃ ቤቱ በልዩ ዝም ብሎ ለእኔ እንዲሰጠኝ ያደረገ ሰው ነው ማለት ነው እንጂ ንጉሱ የተሰጣቸው ዝም ብሎ ተቀሎ ይሰጣል። ተቀብለው ለአንተ መስጠት ነው እንጂ ምን እንዳለም ከውስጡ አውቁት። እንደዚህ ነው እኔ ግምት፣ ይሄ ነው እንጂ ጥላሁን ያላገኘውን እኔ እንዴት ላገኝ ይችላለሁ? ሊሆን የማይችል ነገር ነው። ሰው ብዙ ጊዜ እናንተ ድሃዎቹ ናችሁ ቀራችሁ፣ ድሃ አይደለንም በእውነት። አንድ ሰው ያልገባው ሰው ምንድን ነው መሰለ፣ በማቴሪያል ከሄድክ ገንዘብ የለኝም ብዙ ገንዘብ አለኝ የምል ሰው አይደለሁም። ግን ቤት አለኝ እንደማንም ሰው፣ መኪና አለኝ እንደማንም ሰው፣ ቤተሰቤን ልጆቼን እኔ ራሴን በልቼ ጠግቤ አድራለሁ፣ እግዚአብሔር ይመስገን። ምንም የሚጎልብኝ ነገር የለም። ደግሞ ከሁሉም በላይ ደግሞ ይህ ህዝብ ሀብት አለኝ። ዛሬ የእኛን ለእኛ ያለንን ህዝብ ማንም የለውም በእውነት ለመናገር። በዛን ጊዜ የነበርነው ሰዎች
ብዙ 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 ሰው አለን። ኢትዮጵያ ህዝብ የኛ ገንዘብ ነው። ኢትዮጵያ ህዝብ ነው ገንዘባችን ለኛ። ኢትዮጵያ ህዝብ ደግሞ ከኛ ጎን ነው። ምንድነው ገንዘብ? ገንዘብ እኮ ያው የምትመነዝረው ነገር ነው። ክብርና ፍቅር ግን ከህዝብ ማግኘት ከሁሉም በላይ ነው። ኢትዮጵያን ህዝብ ያህል ሀብት ያለን ከዛም አልፈ ዓለም አቀፋዊ ዝናና ሰው ያለህ ሰው ከዚህ በላይ ምን ትፈልጋለህ? ምንድን ነው ገንዘብ? ገንዘብ ኑሮኝ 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 ሰው ከሌለኝ ምን ዋጋ አለው? ምንም ዋጋ የለውም። ስለዚህ ከዚህ የበለጠ ክብርና ሀብት ያለ አይመስለኝም እኔ። በዛን ዘመን ሙዚቃ ሰርግ ሲኖራቸው እነኝህ ታላላቅ ሰዎች ግብዣ ሲኖራቸው ልጆቻችን አለሆን እንደምናም ብለው ተንከባክበው ይወስዱሃል። ሲወስዱ ወይ በማርቼዲስ ወይ በሌላ መኪና ይወስዱሃል። ጨረሰ ስትወጣ ግን መመለሻ ሁሉ የምታጣበት ጊዜ አለ። ያ ማለት ሙያው ምን ያህል እንትን እንዳልነበረ ነው የምታየው። አሁን በአሁኑ ጊዜ ግን እንዲህ አይነት ነገር የለም። ሙያው በደንብ ተከብሮ ነው ያለ። በሌላው መንገድ ደግሞ እኛ አንድ ከኛ በፊት የነበሩ አዝማሪ እየተባሉ ይጠሩ የነበሩ አባቶቻችን እኮ በየመጠጥ ቤቱ እየተሸለሟል እንደሚኖሩት፣ እኛ ግን በመንግስት አክሰፕት ተደርገን ተቀብለውን መንግስት ተቀብሎን ዛሬ እኔ አሁን በጥሮታ ነው ያለሁት። ማን ነው የድሮ አዝማሪ ጥሮታ የነበረው? እዚህ በለጠ ሀብት ምን ትፈልጋለህ? አገልግዬ ስወጣ እንኳን ጥሮታ ይዤ ነው የወጣሁት። ጥሮታ ይዤ ነው። ጥሮታ ይበቃሃል አይበቃህም፣ ይሄ ሌላ ጥያቄ ነው። ግን በመንግስት መቀበል መንግስት እንዴት እንደተቀበለ ግን ይሄ ራሱ ትልቅ ነገር ነው። ስለዚህ ሰው መቼም ሁልጊዜ ወደ ላይ የሚያይ ከሆነ እግዚአብሔርን አመሰግንም፣ ግን ዝቅ ብሎ ደግሞ ወደ ታች ሲያይ ነው እግዚአብሔርን አመሰግንም። የቤተሰብ ፍቅርህ እንዴት ነው? ወላጆችህን እህት ወንድሞችህ ጋር ያለ ፍቅር ምን ያህል ነው? እኔ ወዳቸዋለሁ፣ ሁሉም ቤተሰቦችን ወዳለሁ። ግን ከሙዚቃ በላይ አትወዳቸውም? ሙዚቃማ መቼም ህይወት ነው ተብሏል እኮ። እሱማ ህይወትህ ነው፣ ሙዚቃ ህይወትህ ነው። ሰው ከራሱ በላይ ምክንያቱም እነሱ ተው ሲሉህ እምቢ ብልሃቸው ተለያይተህ መጥተሃል። ተለያይቼ መጥቻለሁ። አሁን ግን እንደሱ አይደለም። ደርግ የእናቶች ኪነት የአባቶች ኪነት እያለ ትልልቁን ሰው ሁሉ አዝማሪ አድርጎ ስለነበረ ከዛ በኋላ የኪነት ትልቅነት ታውቆ እንደውም በህይወት አሉ አንድ አጎቴ በዚህ በሙዚቃ የተነሳ አንዱ ከሚቃወሙ እሱ አንዱ ነበር። ስም አጠፋ እንደዚህ እንደው እንዴት አድርገህ እንዲህ ያደርጋለህ? አባትህን ስም እንኳን መለወጠበት እስከመባል ደርሻለሁ። የእነሱ ለራሳቸው ክብር ነው ለእኔ አይደለም እኮ አሁን ያሰቡት። እና እንደ አጋጣሚ ታሞ እንግሊዝ ሀገር ይሄዳል። እንግሊዝ ሀገር ሲታከም ሲያይ የሚኒስትር ልጆች የታላላቅ ሰዎች ልጆች ሙዚቃ ሲማሩ ያያል። እና እዛ ሆኖ ምን ደብዳቤ ጻፈልኝ፣ እስከ ዛሬ ድረስ ሙያህን ንቀን አትድረስብን ያልንህ ተሳስተን ነው፣ የአንተ ሙያ በዓለም አቀፍ ደረጃ ከፍተኛ ስለሆነ ግፋበት ብሎ ደብዳቤ ጻፈልኝ። እዛ ሆኖ ለህክምና እያለ ከክህደቱ ውጭ የሆነችው እናቴ ብቻ ነበረች እንጂ ሁሉም ክዶኛል። ሁሉም ዘመዶች ማንም እኔን የሚፈልግ አልነበረም። እናቴ ብቻ እየተደበቀች አንዳንዴ ይታየኝ ነበር። እናቴም ሙያውን ወደው አይደለም፣ እናት ስለሆነች ብቻ ነው። አንተም ጨከንክ። እኔም በምንም አይነት የእነሱ ሀብት ለራሳቸው ነው፣ የእነሱ ክብር ለራሳቸው ነው። እኔ ደግሞ ሙዚቃ ነች እኔ ህይወት አልኩ። ምን አደረጉ? ህስት ለምሳሌ እስከ ማስገለል ብቻ ነው ማኩረፍ ብቻ ነው ምን አደረጉ? አንድ ጊዜ የሚደረግ ሲጠፋ እንግዲህ ታምራት ሞላ ብሎ ሬዲዮ ቴሌቪዥን ሲያስተዋውቅና ሲዘፍን ከቁጣቸው የተነሳ ያ ሬዲዮ ሰብረዋል ይባላል። ሬዲዮ ሰብረዋል። ከዚህ አልፎ ተርፎ እኔን የሚገል ሰው ሁሉ ከጎንደር ወደዚህ ተልኳል። ያ ሰው ደግሞ ከእኔ ያልተሻለ ስለሆነ በየጠጅ ቤቱ ነው የሚፈልገኝ። ያው አዝማሪ እዛ ነው የሚገኘው። እኔንም ሳያገኝ እሱም ወደ ሀገሩ ተመለሰ። ያን ያህል ነበረ የነበረብኝ ፈተና፣ ከህይወት እስከ ማጥፋት ደረጃ ማለት ነው። እና ሁሉም ነገር አልፎ ይቅርታ አረጉልህ? አዎ እንግዲህ ምንድን ነው ታመሙ እና ሂጄ ጠየቅኩ። ሂጄ ጫማ ሳምኩ። ታመው ሲሪየስ ነበር የታመሙት እና ብዙ ምንም አላሉኝም፣ መጥፎም አልተናገሩኝ፣ ደግም አልተናገሩኝ። ታመዋል፣ ዝም አሉ። ባህር ዳር ነበር መጥተው ሕክምና እዛ ጥሩ ነው ተብሎ። ከዚያ በኋላ ወደ ኤርትራ ደግሞ ቃኘ ስቴሽን የአሜሪካኖች እንትን አለ ተብሎ ወደዚያ ሄዱ። ከመሄዳቸው በፊት መቼም ዝም አሉኝ። ሌላ ነገር ያ የነበረው ቁጣ ታማዋላ ታመው ስለሆኑ እንደሆነም አላውቅም፣ ያ አልነበረም። እንዲያውም ማታ እኔ ሆቴል ነበር ያረፍኩት እዛ ባህር ዳር፣ ጠዋት ሆስፒታል አርፍጄ ነበርና ጠየቁ። አልመጣም ወይ አብድ አልመጣም ወይ ብለው ጠየቁ አሉኝ። እንግዲህ ይቅርታ ይመስለኛል ይሄ እና እንደዚያ ነው። እስከዚያ በኋላ ምንም የሆነ ነገር የለም። እሳቸው ማረፉ
እጄ ጫማ ሰንኩ። የመጀመሪያው ክብዘበኛ ሙዚቀኛ ገባ ሲባል ነው ጠቡ የተጀመረው። የእህቴ ባለቤት የክብዘበኛ መቶ አለቃ ነበር፣ መኮንን ነበር። እና እሱ ሊያስታርቀኝ እዞኝ ሄዳ ሄድኩ። ጫማ ሳም ተባልኩ፣ እጄ ጫማ ሳምኩ። አንድ ሰው መቼም ተለይተው ጠፋ ተብሎ በሬዲዮ ሁሉ ሲፈልጉኝ የነበሩ ሰዎች ናቸው። ስገኝ እንደው ደስታ የደስታ ምልክትም አላሳዩኝም። ጫማም ስንስብ ገፍተር ነው ያደርጉኝ ጫማቸው እንጂ ጫማቸው እንድስም እንኳን አልፈቀዱ። ያ አለፈ። እንደው ለመሆኑ ምንድን ነው የሚሰራው? ወታደር ሆኖ አሉ። ሙዚቀኛ ነው። በስመ አብ የባሰውን በቃ ያን ጊዜ ቶ መሳሪያ አጠገባቸው ቢኖር ወደኋላ አይሉም ነበረ። ምን ሙዚቀኛ? አዎ። ሰውየው ትንሽ የተማረ አይደለም ጌታዬ? እንደሱ አይደለም። ሙዚቀኛ ማለት አጠቃላይ ስሙ ነው። እዚያ ውስጥ ቢሮ የሚሰራል፣ ዘብ የሚቆማል፣ ሙዚቃ የሚሰራል፣ እሱ ደግሞ ቢሮ ነው የሚሰራው አላቸው። በዚህ ትንሽ ረገባሉ። ከዚያ በኋላ ነው እንግዲህ ያ እንዳለ ሆኖ ዘፋኝነቴ መጥቶ ደግሞ ዘፈኑ በሬዲዮ ሲለቀቅ ያው እንደገና ጥላቸው ተነሳ። የዘፈንከው ዘፈን በቀጥታ እነሱን የሚመለከት መስሎ ይታያቸዋል። እሱ ደግሞ ቀጥታ እንዲያውም አንዳንድ ጊዜ አንዳንድ ሰዎች አሁንም እንዳልኩ ጎንደር ሄድንና አንድ ጊዜ 18 ቀን መደዳውን ኢህአፓ ይጋለጣል ተብሎ 18 ቀን መደዳውን አሰሩ። ሙዚቃ በየቀኑ አዘዞ ሰዓት በፊት ከሰዓት በኋላ ጎንደር እያደረግ አሰሩ እና ኢህአፓ ያጋለጠች ነች ተብሎ ስንሰራ የምንሰራ ሙዚቃ ሁሉ አለቀብን። ስለዚህ ያልተሰራ ሙዚቃ ሲያስቡ ያልተሰራ ሲባል ይሄ አባት ያንጠረኛ የሚል ዘፈን እሱ አልተሰራ የሚሰራ ይሰራ ተባለ። ላላ ያ ያልኩህ አጎቴ ቀኛማይ ዘውዱ ይባላል። አሁንም በሕይወት አለ። ምናልባትም ይሰማ ይሆን አላውቅም። ከሻለቃ መላኩ ጎን ቁጭ ብሎ ነበር። እሱ የከፍተኛ ፍርድ ቤት ዳኛ ነው። ኋላ ያን ዘፈን ስንዘፍን መላኩ እንዴ ቀኛዝማች ይሄ ልጅ የአጎቴ ልጅ ነው አላሉኝም እንዴ ይላቸዋል። አዎ የአጎቴ ልጅ ነው። ይሄ ባለጌ ዘራችን ሲያጠፋ ነው እንጂ ምን ነው። እንደ ትናንትና ልንሄድ ነበር ወደ አዲስ አበባ፣ ወደ ጦር ሜዳ ልንሄድ ነበረ፣ ወደ ኤርትራ ንሄድ ነበር። እንደ ትናንትና እንደተሰናበተኝ ብሄድ እንዴት ስማችን ያጠፋል? በጣም ተናደደ። ያ ሰውዬ እኮ ሙዚቃ ክቡር ነው ያለኝ ሰውዬ መልሶ እንደዚህ አይነት የሚናደድበት ነገር ይሄ። በእርግጥ ሙዚቃው የሚመስል ነገር ነው፣ ብዙ የሚመስል ነገር አለው። ምክንያቱም አባቴ አንጠረኛ፣ አያቴ ሸማኔ፣ ወንድሞቼ ቀጥማይ ቀጥቃጭ፣ አዝማሪ ነኝ እኔ የሚለው ያን ነገር ሁሉ ያረጋገጠ የሆነ እና በትክክል ያ ነገር ትክክለኛ ታሪክ ነው ብሎ ተወሰደ። እና እስራኤል ሀገር ደግሞ ይሄ ዘፈን ብቻ ነገረኛ ዘፈን ነው። እስራኤል ሀገር ሂደን ሂጄ ለስራ እንደዚሁ በሬዲዮ ኢንተርቪው ሲያደርጉኝ ስልክና ሬዲዮን አገናኝተው ከየክፍለ ሀገሩ እየደወለ ኢትዮጵያዊ እንኳን ደህና መጣችሁ ምናምን ምናምን ይላል። እንኳን ደህና ቆይ ስለ አንዱ እንኳን ደህና መጣህ አለኝ። እና አንድ ነገር ልጠይቅህ አለኝ። እሺ ያልኩ፣ እኔ ቤተሰቦችህን አውቃቸዋለሁ፣ ነገር ግን አያቴ አንጠረኛ አባቴ ሸማኔ ብለህ ዘፍናል። ይሄን ደግሞ ሙያ የሚሰሩት እኛ ቤተ እስራኤሎች ነበረን ይሄን የምንሰራው። አንተ ቤተ እስራኤል ዘራለህ እንዲህ አለኝ። አሁን እንግዲህ አይደለሁም ብል ሊከፋው ነው ናክ ሊል ነው ብዬ አሰብኩ። ነኝ እንዳልል ደግሞ ቤተሰብን አውቃለሁ ብሎኛል። አይ ነገሩ መቼም አንድ ሙዚቃ የሚሰራው በአስተማሪነቱ በአዝናኝነቱ ነው። ይሄ ሙዚቃ ሲሰራ ደግሞ የስራን ክቡርነት ለማሳየት የተደረገ ነገር ነው። ነገር ግን አንተ እንደምትለው ጠቅላላ ጎንደሬ የቤተ እስራኤል ከሆነ እኔም ከዚህ አልወጣም፣ ካልሆነ ደግሞ በትምህርትነቱ ውሰደው አልኩና ያችን መለስኩ። እና ሁልጊዜ እንደዚህ አይነት ፈተና ያጋጥምሃል በዚህ ዘፈን። እዚህም አንዱ እንደዚሁ አንዱ አሁን ያጎቴ ልጅ ነው፣ እንደውም የተማረ ሰው ነው። ሙዚቃ ጋብዘኝ ብሎ ብሔራዊ ቲያትር ይዤ እሄዳለሁ። ይሄ ሙዚቃ ይሰራል። ስንወጣ አብዶ ቆየኝ። ምንድን ነው ስለው እንግዲህ አንድ ሰው ወንድምህ የሰራው ይሄ ጥሩ ነበር ይሄኛው እንደሆነ ምናምን ይልሃል፣ አስተያየት ይሰጥሃል። እሱ ግን አበደ ነው የምለው። አበደ ምንድን ነው ምን ሆነሃል ስለው፣ በቃ አንድ ነገር ብቻ ለምናለ ምንድን ነው ስለው፣ እኔ ሚስት እስካገባ ድረስ ይህን ዘፈን በሬዲዮ እናሰጠ። እና ያን ያህል ፈተና ደርሶብኛል በዚህ ሙዚቃ። ከህይወት ጋር የተገናኘ ዘፈን ዘፍናሃል? ከህይወቴ ጋር የተገናኘ እኔ አንድ አለኝ፣ ሌሎች ደግሞ የሚሉት አላቸው። እኔ አጎቴ ያሳደጉኝ አባቴ በሞቱ ጊዜ መሞት አለ ለካ የሚል ዘፈን ዘፍኛለሁ። ይሄ ከእሳቸው ጋር የሚገናኝ ነው። ሌላው
አንዳንድ ሰዎች ደግሞ አንተም የራስህ ያም ለራሱ የሚሰጠው ትርጉም አለ። ከዘፈኖችህ ይችን ለሚስትህ ነው የዘፈንካት የሚል ሰው ታገኛለህ። አሉ ምልህ የሚገናኙ አንተ ለባለቤት የዘፈንከዋል? የለኝም፣ ዳይሬክት ለእሷ የዘፈንኩት ነገር የለኝም። ሰው ግን የእሷ ለው የሚለኝ ግን ዘፈን አሉ። እንዲህ አይነት ነገሮች ያጋጥመዋል። እኔ አስቤበት ለባለቤት ብዬ ዘፈንኩ ግን የለኝም። እንዴት ሳዘፍን ቀረ? እንጃ እኔ እንግዲህ እንዴት እንደሆነ አላውቅም። በሆነ አልዘፈንኩም። እና እንዲህ አይነት አጋጣሚዎች አሉ። ግን ለእሷ ብዬ በእሷ ስም ያወጣሁት ነገር ግን የለኝም። እግዚአብሔር ሰውን ሲወድ ከሁሉም በላይ ትዳሩን የሚያሳምርለት እግዚአብሔር ከሁሉም በላይ ትዳሬን ያሳመረልኝ። ትዳሬ በጣም ሰላማዊ ኑሮ ነው የምኖረው። ግን ለእሷ ብዬ በእሷ ስም ያወጣሁት ነገር ግን የለኝም። እኔ ተጫዋች ሰው ወዳለሁ፣ ጨዋታ የሚያውቅ ሰው ወዳለሁ። እንዲያውም አንድ ጓደኛ አለኝ እንዳል ቅድም ነገር ያለው ጥላይ ጨዋቃ የሚባል አንድ ቀልድ ሲያመጣ እስቲ በጋሽ ታምራት ልፈትነው ብሎ ነው የሚመጣው። እኔ ልቤ እስኪፈርስ ነው የምስቀው ንግግሩ ምኑ ስለሚያስቀኝ። እና እንዲህ አይነት ሰዎች ይወዳለሁ። እንደዚህ ጨዋታ የሚያውቅ ሰው የሚቀል ሰው ደስ ይለኛል። እኔ ግን ብዙ ቀልድ አላውቅም። ምንም ጨዋታ ሰው ሲጫወት መሳቅ ነው እንጂ ብዙ ቀልድ አልችልም። ይቅርታ ማድረግ ታውቃለህ? አመፀኛ ነህ ልበል? ዘፈን አልዘፍንም ትላለህ ለምሳሌ ስትመደብ ከምንድን ነው የምታ? አመፀኛ አይደለሁም እኔ በእውነት እንዲያውም ታዛዥ ነኝ ላለቆቼ። ግን አንድ ጊዜ ያመፅኩበት ጊዜ ቢኖር አንድ ጊዜ ነው። እሱም ሰበቡ በሚባል ዘፈን ነው። ሰበቡ የሚባል ዘፈን ግጥም አይመታም፣ ቤት አይመታም ግጥሙ። ምድር ጦር አንድ የተለየ ኳሊቲ አለ። አንድ ዘፈን ሲደረስ ሁሉም ዘፋኝ እንዲያጠናውና የተሻለው እንዲዘፍነው ነው የሚደረገው። ጥሩ ሰራው የሚባለው እንዲሰራው ነው የሚደረገው። አሁን ይህን ዘፈን ሁላችንም አጠና ነው፣ ሁሉም ዘፋኝ አጠናው። መጨረሻ ላይ ለግምገማ ሲቀርብ ትንሽ እሱ ይሻላል ተባልኩ። እኔ አንተ ዘፈነው ተባልኩ፣ አልዘፍንም አልኩ። ለምንድን ነው የማዘፍነው? ይሄ ግጥም የማይመታ ዘፈን ዘፍኜ ለጋዜጠኛ መሳሪያ ያልሆንም አልዘፍንም አልኩ። ግድ የለም ኃላፊነቱ እንወስዳለሁ አላለቃ። አይ እኔ ነው የምሰደው፣ እርሶ ምን ያደርጉልኛል ስለ እምቢ አልኩ። ሻለቃ ሽኔ ይባሉ ነበር። ኋላ 5 ብር ተቀጣ። ደሞዝ ስንት ነው? 60 ብር። አሁንም ህጅ ተለማመድ ስባል እምቢ አልኩ። እንደገና ተከሰስኩ። አሁን 5 ብር 3 ጊዜ ተቀጣ፣ 15 ብር ተቀጣ። አሁን ጓደኞቼ እንዲህ ኧረ እባክህ አንተ ሰውዬ ምን ቸገረህ አንተ ዘፈን ተብዬ ታዝዤ ነው ትላለ። ቸገረ ጋዜጠኛ ቢጠይቅህ ምናምን እኔ በጋዜጣ ለምን ትሰደባለሁ ነው አላያ። ግድ የለም አሉኝ ጓደኞቼ። ግድ የለም ዘፈን ዘፈን ምን ቸገረን፣ የሚመልሰው ራሱ መስሪያ ቤቱ ነው የምንቸገረው ምናምን አለኝ። ነገር ግን እውነትም አለቃችን እናንተ እድሜያችሁ ሙዚቃ ለመገምገም እድሜያችሁ አይፈቅድም ይለን ነበር። እውነትም እንዳለው ያ ዘፈን ሲወጣ የአመቱ ኮከብ ብሎ ቀረበ። እንደው በጋዜጣውም በሬዲዮም ግሩም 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 ተባለ። ስብሰባ ተደረገ። ከመስከረም ስራ በኋላ እስቲ የዘንድሮ ስራችን ይገምገም ተባለ። ሰብሰበን ቁጫል። ሁሉም የራሱን አስተያየት ሰጠና ታምራት ተነሳ አለኝ። አለቃ ቤት ሰበቡን አልዘፍንም ብለህ ነበር አለ። አዎ አልዘፍንም ብዬ ነበር። አሁንስ ምን ተሰማ? አይ አሁንማ ደስ ብሎኛል ጌታዬ። ለዚህ ነው ሁልጊዜ እኔ የምነግራችሁ እድሜያችሁ አይፈቅድም ብላችሁ። ለዚህ ነው ህዝብ የሚወደውን እኛንን ከልምዳችን የምናውቀው። ስለዚህ በዚህ ምና ነው ይሄ ነው እንግዲህ ያመፅኩበት ጊዜ ቢኖር ይሄ ነው እንጂ ሌላ ጊዜ አምስ ይቻላል። ይቅርታ ማድረግ ታውቃለህ? እኔ አንደኛ ከሰው ጋር ተጣልቼ ይቅርታ ተጠያይቄ አላውቅም። ነገር ግን እንዲያው በአጋጣሚ በአንድ ነገር እንኳን ብትነጋገር ቂም ይዤ እንትን አልልም። ሁልጊዜ ራሴን ጥፋተኛ ነው የማደርገው። አንድ ነገር በበድለው ነው የምለው እንጂ እንዲህ የተነጋገርኩትም የተበዳደርኩትም ሰው የለኝም። አንተ እንደነገርከኝ አትጠጣም፣ ሰው አትጋብዝም። ቸር ነህ? ቸር ነኝ በጣም እውነት። ለመጋበዝ ደስ ይለኛል። እንዲያውም አሁን አንዳንድ ሰዎች እልህን አለመጠጣትህን እልህ የምትወጣው እኛም በመጋበዝ ነው የሚሉም ሰዎች አሉ። ደስ ይለኛል ሰው መጋበዝ። በተለይ የቤቴ ሰው ሲመጣ እውነት እውነት ነው የምነግርህ፣ እግዚአብሔር ምስክሬ ነው። እኔ ብቻ አይደለሁም ባለቤቴም እንዲያው ጥሩ ነገር ተሰርቶ ወይም አንድ ነገር ታርዶ ምናምን ሲመጣ ምን አሁን ጊዜ ሰው በመጣ ነው የምንለው። ይሄ ሰው መጣ ማለት እንግዳ ተቀበልክ ማለት እግዚአብሔርን ተቀበልክ ማለት ነው በሃይማኖታችን እና ደስ ይላል። አብረህ ስትበላ ስትጠጣ ደስ ይላል።
አንተ ከዛ በኋላ ወዴት ሄድክ? ከዛ በኋላ እኔ ወደ ብሔራዊ ወደ አገር ፍቅር ተደረደርኩ። እዛ ቆየህ ብዙ? አገር ፍቅር ከ10 አመት በላይ ወደ 10 አመት አገለገልኩ። 10 አመት አገለገልኩ። ከዛ በኋላ አሁን ጡረታ ወጣሁ። በጡረታ ከወጣህ በኋላ በሙዚቃ ምን እየሰራሃል? ናይት ክለብ ሰራ ነበር። ናይት ክለብ ሰራ ነበር። አንድ ካሴትም አውጥቻለሁ። አሁንም በቅርብ ድረስ ታምሜ ወደ አሜሪካ እስከምሄድበት ድረስ ናይት ክለብ ሰራ ነበር። ምክንያቱም ዛሬ ኑሮ እንደምታየው ነው። በዚያ በጡረታ ገንዘብ መተዳደር ትንሽ ይከብዳል። አሁን እንግዲህ የእግዚአብሔር ፈቃድ እስኪጨመርበት ድረስ በዛ በጡረታ ነው። ከአሁን በኋላ ናይት ክለብ አልሰራም። የሙዚቃውም ጉዳይ እንግዲህ ምናልባት ከዚህ ላይ የሚቆም ይመስለኛል። ለምን? ወደ መዝሙር እንጂ ወደ እግዚአብሔር ላደረገልኝ ተአምር እንግዲህ ወዲህ እየጠየቁኝ አሉ፣ ሙዚቃ እንድሰራላቸው በሲዲም በምንም ለማውጣት። እኔ ግን ዝግጁ አይደለሁም ለዚህ ጉዳይ ላይ። እንግዲህ ወዲህ ለሚጠይቀኝ ሰው እሺ የምለው መዝሙር ነው። ሁለተኛ ደረጃ በእርግጥ ግን መዝሙር አስበሃል? አሁን እሱማ እሱ ነው ስራዬ፣ እሱ ነው ብያለሁ። ነገር ግን የነበሩትን ሙዚቃዎች ሪ አረንጅ አድርጌ እሰራዋለሁ የሚል ባለ ሀብት ከመጣ ሙዚቃውን አልከለክልም። የነበሩትን እንግዲህ ወዲህ እንግዲህ የእግዚአብሔር ፈቃድ ነው። የኔ ሀሳብ እንግዲህ ወዲህ ደግሞ እድሜም እኮ ይወስናል። እንግዲህ ለወጣቶችም ቦታ መልቀቅ አለብህ። ወጣቶችም ግን የሙዚቃ ባለሙያ ባልሆንም ድምፅህ አሁንም ሀያሉነቱንና ያጣ አይመስልም። የእድሜ ስላልከኝ ነው። እግዚአብሔር ይመስገን። በእውነቱ በዚህ በኩል እግዚአብሔር ቅድም ነገር ያለው ጠዋት ኪሞ ስጄ ማታ ኦቨርናይት ሰርቼ ነው የሰራሁት። እኔ መጀመሪያ ዘፈን ስጀምር ታሜ ተኝቼ እና ዞት ብርቅነሽ የሚባሉ ዘፈኖች ናቸው መጀመሪያ በ55 ዓ.ም ዘፈኖች ሳወጣ፣ እነኚህ ዘፈኖች በዛን ጊዜ በነበረው ድምፄ ነው የምሰራቸው። ሜጀር ለውጡልኝ፣ አስተካክሉልኝ የሚባል ነገር የለም። ይሄ አንድ ከእግዚአብሔር ነው፣ ሁለት ከራሴም ሱሰኛ አለመሆን ይመስለኛል። እና ድምፄ ለመዝፈን አሁንም አቅሙ ያለኝ ይመስለኛል። አቅሙም ስላለኝ ነው እኮ ከየዘፈን የበለጠ ወደ መዝሙርም የሚወስድ መዝሙር ለምሳሌ ጠንከር ያለ ነው። ጠንከር ያለ ስል ምንድን ነው? ከዘፋኝነት ወደ ዘማሪነት ለመምጣት ያሬዳዊ ባክግራውንድ ሊኖር ይገባል። ያን ያሬዳዊ የሆነ ዜማን ወደ ዘፈን እንዳይሄድብህ መጠንቀቅ ያስፈልጋል። እነኚህ ድምፅ ይፈልጋሉ። ስለዚህ ድምፄ ብዙ እንደማያስቸግረኝ በመተማመን ነው ይህን የምናገረው መቼም። እና ከዚህ በኋላ የቅድሞ ዘፈኖችን ስትዘፍን በመድረክ ላይ ለማየት እድል የለንም ማለት ነው? አይ እንግዲህ ወዲህ እንኳን ነገርኩ፣ በመዝሙር ነው የምታየኝ እግዚአብሔር እንደፈቀደ። ይህንን የወሰንከው ከዚህ አሁን ከመታመምህና ከመዳንህ ጋር ነው ወይስ ቀድሞም በዚህ እድሜ ስደርስ ብለህ ያሰብከው ነበር? አይደለም፣ አይደለም። የሚደንቅ ነገር እኔ በታሪኬ እስክሞት ድረስ ስቴጅ ላይ አልወርድም ብዬ አምን ነበር። ምንጊዜም ከሙዚቃ አልለይም ብዬ ነበረ የማስበው። ባለቤት የነበረች እንግዲህ ወደ እግዚአብሔር ለእግዚአብሔር እናታመሰግንም ወይም ትለኝ የነበረች እሷ ነች እንጂ እኔ አስቤውም አላቅም። አሁን ግን ከሞት ስድን ፈጣሪ በራሱ ሲምረኝ እንግዲህ ደግሞ እሱን ላገልግል የሚል ሀሳብ የመጣብኝ ከዛ በኋላ ነው። ከዚህ በኋላ በመዝሙር ይሁን በሌላ ያው ድምፅህን ለመስማት እንጠብቃለን። ለዛሬው እዚህ ስቱዲዮችን መጥተህ ረጅም አደከምንህ፣ ግን ብዙ አድማጭህ እንዲያዳምጠህ እንደሚፈልግ ያው ስለሚገባህ ድካምክን በዚያ ትለውጠዋለህ ብለን እንገምታለን። በጣም እናመሰግናለን። እግዚአብሔር ስትልኝ ኢትዮጵያ ሕዝብ ኢትዮጵያና ሕዝቧን እግዚአብሔር ይጠብቅ። እግዚአብሔር ስትልኝ አመሰግናለሁ።